አድርጌ አመሰግናለሁ። ውድ ወንድሞቼ የኦሮሚያ ልጆች እና ሌሎችም ኢትዮጵያውያን በዚህ አጋጣሚ እየተከታተላቸው የምታዳምጡኝ፣ ከሁሉም በላይ የኦሮሞ ኮሚኒቲ ይህንን አዘጋጅተው ይህን ፓልቶክ ያለንን ሁኔታ ኤክስፒሪየንስ ሼር የምናደርግበትን እና በአጠቃላይ ያለውን መልካሙንም ሆነ ክፉን የምንሰማበትን ሁኔታ ሼር የምንደራረግበትን ሁኔታ ስላመቻችሁ ምስጋናዬ በሲዳማ ሕዝብ ስም ከፍተኛ ነው። ከዛ ቀጥሎ የማይሰማችሁ ከሆነ ሁለት ሁለት እያላችሁ ትነግሩኛላችሁ። አውል ኪፓናይ። ከዛ ቀጥሎ ምንድን ነው እኔ ፋውንደር እኔ ብቻ ሳልሆን አም ዋን ኦፍ ዘ ፋውንደርስ United Sidama Parties for Freedom and Justice, USPFJ, በሚለው ኦርጋናይዜሽን ሁሉንም የሲዳማ ፖለቲካ ፓርቲዎችን የሚያቅፍ ድርጅት ውስጥ ከፋውንደሮቹ አንዱ ነኝ እንጂ እኔ ብቻዬን ፋውንደር አይደለሁም። ስሜ ፕሮናንስ የሚደረገው ካምባታ ጦላ ነው። ካምባታ ማለት እና የቅድም ወንድማችን ሲያስተዋውቅ ሲዳማ ልጆኔ ካምባታ የምለው ስምህ ሪሌሽንሺፑ ከየት ነው የመጣው የምለው ነው ያነሳው። እና ሂስቶሪካሊ እንግዲህ የኩሸቲክ ህዝቦች በተለያየ አጋጣሚ በተለያየ ጊዜ ነው እና የተለያዩት ከመለያየታቸው በፊት ብዙ በተለይም የሲዳማ የካምባታ እና የሀዲያ ኪንግደሞች አንድ ላይ ነበሩ እና ከተወሰኑ በአፈ ታሪክ እንደሚወራው ከሆነ ከ12ኛው ክፍለ ዘመን በኋላ እንደተለያዩ ነው እንግዲህ የሚነገረው። እና ምንም ያህል ሂስቶሪካል የሆነ ሪኮርድድ የሆነ ኤቪደንስ እስካሁን ያን ሳብስታንሽት የሚያደርግ እንደሌለ ነው የሚታወቀው። ግን በአፈ ታሪክ የሚወራው ከ12ኛው ክፍለ ዘመን በኋላ ብቻ እንደተለያዩ ነው። ከዛ በፊት ግን ሲዳማ ኪንግደም እና የኦሮሞ የሀዲያ የከንባታው አንድ ላይ እንደነበሩ ያን ይናገራል። ከዛም አልፎ እሱ ብቻ ሳይሆን በተለይ የሀዲያ ኪንግደም የሲዳማ አሁን የምጠቀመው ቋንቋ የሲዳማ የሀዲያ ኪንግደም የሀዲያ የነበረ ቋንቋ እንደነበረ እና የሲዳማ ብሔረሰብ ድሮ ቋንቋው የኦሮሞ ወንድሞቻችን ኦሮ ቋንቋ እንደነበር ነው ብዙ አባቶቻችንም የሚናገሩት። ኦሮሞ ሲዳማ ሀዲያን ዲፊት አድርጎ በሆነ ቦታ ነበረ እና ከሲዳማ በፊት ቀድሞ ማይግሬት ባደረገበት አሁን ሲዳማ ያለበት ሀዲያ የነበረውን ከዛ ከእነሱ ጋር ተዋግቶ እነሱን አሸንፎ ከዛ በኋላ የራሳቸውን ቋንቋ እንዴት አዶፕት አድርጎ ኦሮምኛ መናገሩ እንደተወ የሚታወቅ ነገር የለም እስካሁን። ግን በነገራችን ላይ ከዚህ ከዛሬ ምናልባት ከዛሬ 30 40 ዓመታት በፊት ብዙ በገጠር ውስጥ የሚኖሩ ሰዎች ማጆሪቲው 30-40% እስከሚደርስ ድረስ የሲዳምኛ ቋንቋ ከኦሮምኛ ጋር ወደ 40% 30% በላይ ግንኙነት እንደነበረው ነው ከዚህ በፊት። አሁን ግን እየቀነሰ የዚህ ካለፉት 100 ዓመታት ውስጥ የነበረው የአሲሚሌሽን ሁኔታ ጠንከር እያለ በሄደ ቁጥር ሲዳማ ወደ አማርኛ እያዘነበለ በሄደ ቁጥር የኦሮምኛ ኦሪጂናል ይናገረ ነበረው ኮንቴንቱ እየቀነሰ በመሄዱ ከዚህ የተነሳ ሊቀንስ ይችላል የሚል እንትን አለ እና ከዚህ ጋር የተገናኘ ስም የኦሮምኛ ስም በሲዳማ ውስጥ በጣም ፕሪቫለንት ነው፣ በጣም ሞልቷል። የከምባታ የሀዲያ ስሞችም በሲዳማም ሆነ የከምባታ የሲዳማ ስሞችም በሀዲያ በከምባታ እንደዚሁም አሁን ደንቦባ ማለት በእናንተም ያው በኦሮምኛም እንደምታውቁት አለ፣ ግልጽ ነው። በሲዳማም እንደዛው ነው። ብዙ ስሞችም እንደዚሁ የመወራረስ እንትን አለ፣ በተለይ በኩሽቲክ ኪንግደም ውስጥ ይህን ይመስላል። ከዚህ ቀጥሎ የዚህ አሁን ያለንበት ሁኔታ ምን ይመስላል የሚለውን ለማየት ከመሄደ በፊት አንዳንድ ነገር እንድነሳ የሚፈለጉ ነገሮች ካሉ አይል ቢ ቨሪ ሃፒ እጃችሁን እንዲህ ብትነግሩኝ አይዘር እኔ ማይኩን ፍሪ አድርግና
ለመናገር ሌሎች የሚናገሩትን ለመስማት አል ቢ ቨሪ ሃፒ። በጣም አመሰግናለሁ ሁላችሁም ዌልካም ስለምትሉኝ ምስጋናዬ ከፍ ያለ ነው። አሁን ወዳለው ሁኔታ ከመሄዳችን በፊት አንዳንድ ነገር ሂስቶሪካል ኮንቴክስት በተለይ የሲዳማንና የኦሮሞን በተለይም ሌሎችንም የተረገጡ የህዝቦች ግንኙነት እንዴት ይመስላል የሚለው ልስት አንዳንድ ነገር ለማንሳት እሞክራለሁ። ኢንፎርማሊ ነው ፎርማል የሆነ ዝግጅት ያደረግኩት ሌክቸር የማደርገውም ነገር አይኖርም እና however informal በሆነ መልኩ ያለውን ህይወታችንን ነው የምንናገረው። we are talking about our reality nothing else ሌላ አዲስ የሌለ ነገር ፈጥረን የምንናገረው ስለሌለ ህይወታችንን ነው express የምናደርገው reflect ነው የምናደርገው ያለውን አባቶቻችን ተናገሩት የነገሩንን ያለፉበትን ህይወት ነው reflect የምናደርገውና አዲስ ነገር ስለማንናገር ያንን ፐርስፔክቲቭን ማስቀመጡ አይከብድም። ስለዚህ ሂስቶሪካሊ ያው እንደምታወቀው ሁላችንም በግልጽ እናውቀዋለን ባለፉት 120 አመታት 130 ሊሆን ነው አሁን የነበረው ሁኔታ በአሁን ኢትዮጵያ የምትባለውን አገር የኢትዮጵያን ኤምፓየር ከመመስረቱ በፊት የነበረው የኦሮሞም የራሱ የሆነ አስተዳደር የራሱ ሲስተም የነበረው ሲሆን ሲዳማም እንደዛው ሌሎችም እንደዛው ነው። በተለይ ሲዳማን እና ኦሮሞን የሚያገናኙ በጣም ጠንካራ ቤዚክ የሆኑ ትራዲሽናል ኢጋሊቴሪያን ሲስተም ነበረው እና እነዚህ ኢጋሊቴሪያን ሲስተሞች የነበሩት ምንድን ነበሩ? በኦሮሞ ገዳ ሲስተም እንዳለ ሁሉ በሲዳማም ሉባ ሲስተም አለ። እና በሲዳማ ሉዋ ሲስተም ውስጥ የጀነሬሽናል ሳይክል ሰዎች ከልጅነት አልፎ ጎረምሳነት ከጎረምሳነት አልፎ አቅመ አዳም ደርሰው በሚያገቡ ካገቡ በኋላ ራሳቸውን ችለው ቤተሰብ መስርተው ወደ ትልቅነት ደረጃ ሲደርሱ የሚያልፉበት ሲስተም አለ። ያው እንደምታውቁት በሲዳማም እንደዛው የሉዋ ሳይክል ውስጥ ስታለፍ ጀነሬሽናል ሳይክል ነው። ያንን ጀነሬሽናል ሳይክሉን እያንዳንዱ በየስሙ በየሳይክሉ ስም ማለፍ ግዴታ ይኖርበታል እና እነዛ በሚያልፉበት ጊዜ ያንን ሲያደርጉ የራሳቸው የሆነ የሚመርጡት የራሳቸው የአስተዳደር ሲስተም አላቸው። በአስተዳደር ውስጥ የአድሚኒስትሬቲቭ ሮል ያለው የካውንስሊንግ ሮል ያለው ከዛም አልፎ በተለያዩ ሮሎች ውስጥ አሁን እዚሁ ዲሞክራቲክ ሲስተም እንደሚያዘ ባደጉት በዌስተርን ሀገሮች እንደምናየው አይነት ነገር ማለት ነው። በዛ ሲስተም ማለፉ እና ከዛ ሲስተም ካለፈ ከማለፋቸው በኋላ እነዛ ወደ አዋቂነት በሚደርሱበት ጊዜ የሚያልፉባቸው ሪቹዋልስ ራሳቸውን የቻሉ ስላሏቸው እነዛ ሪቹዋልስ ራሱ ከኦሮሞ ካልቸር ጋር ግንኙነት እንዳላቸው ይታመናል። እና ምንድን ነው ሪቹዋሉ ምንድን ነው? ለምሳሌ የሰርከምሴሽን ሪቹዋል አለ። ሰርከምሴሽን ሪቹዋል አንድ ሰው ሰርከምሳይዝድ በሚሆንበት ጊዜ በሲዳማ ባህል ውስጥ የራሱ ጊዜ ያለው የራሱን ጊዜ ወስዶ አስፈላጊውን ነገር ፕሪፓሬሽን ዝግጅት አድርጎ እነዚያ ዝግጅት ካደረገ በኋላ በአስፈላጊው ጊዜ በተወሰነለት ጊዜ በአያንቶች ታይቶ በጠቢባን ኮከብ ቆጣሪዎች እነዚህ አስትሮኖም በዘመናዊ መልክ አስትሮሎጂ የምንላቸው ካልቸራሊ እኛ በኦሮሞም ሆነ በሲዳማ በግልጽ የምታወቅ በዛ ከታየ አያንቶች አይቶ ውሳኔ ከሰጡ ወርቀን ከወሰኑ መልካምና ክፉን ቀን ከወሰኑ በኋላ ነው እነዚህ በደረጃው የሚገረዙ ሰዎችም ያንን ሪቹዋል የሚያልፉት። ከዛ ካለፉ በኋላ ነው ሰዎች በትልቅነት ደረጃ ደርሰው ጭሜሳ እየተባሉ የሚጠሩት ማለት ነው። ጭሜሳ ማለት ምን እንደሆን እንግዲህ ምናልባት ልታውቁ ትችላላችሁ። ካላውቃችሁ ጭሜሳ ምን እንደሆን ምናልባት መናገር እንችላለን። እና እነዛ ጭሜሳ ሲስተም ከደረሱ በኋላ የሆነ ራሱን የቻለ
ካውንስል አላቸው በዛ በጭቤሳ ሲስተም። በዛ በጭቤሳው ሲስተም ያለው ካውንስል እየተመራረጠ ከየአካባቢው የጠቅላላውን የሪጅኑን ካውንስል ይመሰርታል። ያ ካውንስል ነው የሶንጎ ይባላል እንግዲህ። እና ሶንጎ የሚባለው ካውንስል በነገራችን ላይ አስፈላጊውን አድሚኒስትሬቲቭ የሆነ ነገሮችን ስለ ሀገሪቱ፣ ስለ አካባቢው፣ ስለ ሶሻል ፖሊሲ፣ ስለ ካልቸራል ፖሊሲ የሚመክርና የሚያወጣ እነዛ ሶሻል ፖሊሲዎች ኢንፎርስድ መሆናቸውን የሚከታተል ሲስተም ነው እና ያ ሲስተም በነገራችን ላይ አንድ ፕሮፌሰር ጆን ሀመር የሚባል የአሜሪካ አንትሮፖሎጂስት ነበረ። በሲዳማ ውስጥ በጣም ረዥም ጊዜ እየሰራ ቢያንስ ወደ 30 ከሰላሳ ዓመት በላይ ከሰላሳ እስከ ሰላሳ አምስት ዓመት በላይ ረጅም ጊዜ የሰራ ነው ከኃይለ ስላሴ ጊዜ ጀምሮ እና ኢንኮንጃንክሽን ዊዝ ዛት የኦሮሞንም በተወሰነ ደረጃ ኮምፔር ያደርግ ነበር። ከዛ የሲዳማን ገዳ ሲስተም እና ማንልዋ ሲስተም እና የኦሮሞን ገዳ ሲስተም ኮምፔር እና ኮንትራስት ያደርግ ነበር። እነዚያን ሲስተሞች ሁለቱንም ከዌስተርን ዲሞክራቲክ ሲስተሞች ጋር ኮምፔር እያደረገ በተለይም የሲዳማን ዲሞክራቲክ ሲስተሞችን ጄኒውንሊ ከዌስተርን ቴክኖሎጂ እና ሳይንቲፊክ አድቫንስመንት ጋር ኮንጃንክሽን የሚሄድበት መንገድ ብመቻች ለዓለም ከፍተኛ ሰላም ይፈጠር ነበር የሚል ሰጀስሽን ሰጥተዋል ኢንተርናሽናል ስፒከርስ እና የኦሮሞንም በዛው መልኩ ነው ያየው። ስለዚህ ይሄ የሚያሳየው ጀነራሊ ኢንሄረንትሊ ካልቸራሊ እኛ የነበረን ሲስተም ምን ያክል ፋር ሳይትድ እና ምን ያክል ጃስት ሲስተም እንደነበረን እና ያ ሲስተም ከመቼ ጀምሮ ዲስትራክትድ እንደሆነ ለመግለጽ ያክል ነው ያንን ሲስተም ፐርስፔክቲቭን እንድታውቁት ያፈለግኩት። ስለዚህ ያንን ሲስተም ዲስትራክት ያደርገው ምኒልክ ኦኩፔሽን ነው፣ የምኒልክ ኮሎኒያል ኤክስፓንሽን ነው። እነሱ የአካባቢው የራሳቸውን በራሳቸው በመሰላቸው መንገድ ሊናገሩት ይችላሉ። በርስ ሪያሊስቲክሊ በዓለምም የታወቀው ግልጽ በሆነ መንገድ ተጽፎ በአካደሚሽያንም፣ በስኮላርስ፣ በሂስቶሪያንስ፣ በሶሻል አንትሮፖሎጂስት ኤንድ ሂስቶሪያንስ በዓለም አቀፍ ኢንዲፐንደንት በሆኑ ሰዎች የተረጋገጠ ነገር በመሆኑ ያ ኮሎኒያል ኤክስፓንሽን ከመጣ በኋላ ነው ይሄ ሲስተም ከኦሮሞም ዲስራፕት የሆነው ከሲዳማም ዲስራፕት ያደረገው። እና ከዛ ያ ዲስራፕሽን እንዴት ሆነ ለምለው በምናይበት ጊዜ እኔ አንዳንድ ነገሮችን ዲፕሊ በምናይበት ጊዜ እንነጋገር ከተባለ እንዴት ነው አያያዙ፣ እንዴት ነው አገዛዙ፣ እንዴት ነው አመጣጡ የምኒልክ ጦር የሚለው የምኒልክ ግዛት የሚለው በምናይበት ጊዜ it doesn't have any difference ከእንትኑ ጋር ከዚህ ከዩሮፒያን ኮሎኒያል ኤክስፓንሽን ጋር ሞቲቭም ዲፍረንስ የለውም፣ ሜቶዱም ዲፍረንስ የለውም፣ የተወሰደውም አክሽን ዲፍረንስ የለውም። ፕራክቲካሊ ኢምፕሊመንት ያደረገበትም ሲስተም ምንም አይነት ዲፍረንስ የለውም። ሁሉም አንድ አይነት በሆነ መልኩ ነው፣ ተመሳሳይ በሆነ መልኩ ነው የተፈጸመው ማለት ነው። እና ስለዚህ ይሄንን እንዴት ማየት እንችላለን የሚለው ጥያቄ ነው አሁን ከባድ የሚሆነው በነገራችን ላይ ትንሽ የኮምፒውተር ኢንተራፕሽን አለኝ እና የሆነ ፖፕ አፕ ነገር መጥቶ ስለያዘብኝ ይቅርታ ጠይቃለሁ። ምናልባት ማይኩን ለቅና ፖፕ አፑን ኦፍ አድርጌ እንደገና ማይኩን እንዲይዝ እመለሳለሁ። ኦኬ አም ባክ አገን። ሶ ይሄ የሚያሳየው በጣም የሚያነሳው በጣም መሰረታዊ የሆነ ጥያቄ ነው። እየሰማችሁኝ ከሆነ አንዳንድ አድርጉልኝ ከመጣሁ በኋላ እየሰማችሁኝ ከሆነ ፕሊስ ዋን ዋን ታንክ ዩ ቨሪ ማች ታንክ ዩ ዳትስ ግሬት ታንክስ። ስለዚህ መሰረታዊ ጥያቄ ነው የሚያነሳው አሁን ምንድን ነው ለእኔ መሰረታዊ ጥያቄ ኢፍ የሰዎቹ ጩኸት
አክቲቭ እነዚህ የኢትዮጵያንስት አይዲዮሎጂን የሚያራምዱ ወዲያ ወዲያ የሚያራወጡትና የሚያራግቡትን ነገር አክቲቭ ግን ጀኒውን የሆነ ኮንሰፕት በምናይበት ጊዜ ጀኒውን የሆነ ሎጂካል አርጊመንት በምናነሳበት ጊዜ እነዛ አገሮች በኮሎኒያል ኤክስፓንሽን የተያዙ አገሮች በሙሉ አሁን ዲኮሎናይዝድ ሆነዋል። እና ኢትዮጵያ የምትባለው አገር የተመሰረተችው የኢትዮጵያ ኢምፓየር የአቢሲኒያ ኢምፓየር ማለት ነው። በዛው በተመሳሳይ ሁኔታ ዩሮፒያን ኮሎኒያል ኤክስፓንሽን በነበረው ጊዜ ሰዓቱን በተመሳሳይ ጊዜ ነበር። የነበረ የተጠቀሙበትም ዘዴ ተመሳሳይ ነው። ኢትዮጵያ ህዝቦቹንም ዲሂዩማናይዝ ዲፐርሰናላይዝ ያደረጉበት ዘዴ ተመሳሳይ ነው። እኛ ዲኮሎናይዝድ አልሆንም። ነገር ግን እነዛ ኮሎናይዝ ያደረጉን ሰዎች አሁንም ኮሎናይዝ ማድረጋቸውን ብቻና የነሱ አንሲስተሮች የሰዎቻችንን ህዝቦቻችንን ዲሂዩማናይዝ ማድረጋቸው ብቻ ሳይሆን አሁንም ያንን አክሽን ዲፌንድ ለማድረግ የሚያደርጉት መሯሯጥ ነው የሚታየውና ቤዚክ የሆነ ነገር ነው መነሳት ያለበት ይመስለኛል። ኖት ነሰሰርሊ እኔ አሁን የሆነውን ብቻ እያወራን የምንቀመጥበት ጊዜ አይመስለኝም። ቤዚክሊ ብዙ ነገር ነው ማሰብ ያለብን በዚህን ጊዜ። ከዛ አሁን ከምናወራበት ካለንበት ሁኔታ ፈቀቅ ብለን ራቅ ብለን መራመድ መቻል አለብን የሚል እምነት አለኝና አዶልፍ ሂትለር የሰራውን ነገር ታውቃላችሁ ሂስቶሪካሊ። እና አዶልፍ ሂትለር ምን ያክል ጂውሾችን በነገራችን ላይ ብዙ አፍሪካውያኖችም ጥቁር አፍሪካውያኖችም ብዙ ገሎ ጨርሰዋል። ማንም በዚያ ጉዳይ ኃላፊነት ወስዶ የሚጠይቅ ባለመኖሩ ችግር አለ እንጂ ብዙ ችግር ፈጥሯል። በነዛም ላይ ግን ወደ በግልጽ ታውቆ በዓለም አቀፍ ደረጃ ሬኮግናይዝ ተደርጎ በሚደረገው የጂውሽ ሆሎኮስት ነው የሚባለው እና በዛ ሆሎኮስት ላይ አሁን የጀርመን መንግስት እስከዛሬ ድረስ በነገራችን ላይ ኮምፐንሴሽን ይከፍላል ለዛ አንሲስተር ለልጆቻቸው ለልጅ ልጆቻቸው ኮምፐንሴሽን ይከፍላል። እኛ በኢትዮጵያ ውስጥ በዛ በኢትዮጵያ ኢምፓየር ውስጥ ያለን በተመሳሳይ ሁኔታ ግፍ የተፈጸመብን ሰዎች እንኳን ኮምፐንሴሽን መክፈል ቀርቶ የተፈጸመብንን ግፍ መናገር እንዳንችል ተደርጎ አሁን እንግዲህ የምታያቸው የተለያዩ የዚህ የአማራው ኢንትረስት አስጠባቂዎች ነን የሚሉ ግለሰቦች በኦሮሞ ላይ ትላንትና ባወጡት መግለጫቸው አይታችሁ እንደሆነ አላውቅም፣ ሞረሽ የሚሉት ይሄ ሞረሽ ነው፣ ሞረሽ የሚሉት እንትናቸው ላይ ቤዚክሊ እንትን ነው የምንድን ነው ጦርነት ነው ያወጁት በኦሮሞ ላይ። ሞረሽ ነው ታንክ ዩ እና ጦርነት ነው ያወጁት። ኦፊሻሊ ጦርነት ዲክሌር አድርጓል በኦሮሞ ላይ። ፎርጌት አባውት ኮምፐንሴሽን መጠየቅ፣ ፎርጌት አባውት አክኖሌጅመንት፣ ፎርጌት አባውት ሴይንግ ሶሪ፣ ፎርጌት አባውት ሴይንግ ኤኒቲንግ ጄኒዩን ዊች ኮንቪንስ ሂውማን ማይንድ፣ ጄኒዩን የሆነ ሰው ማሳመን የሚችል ኮንሰፕት ኦ እንደዚህ ሆኗል፣ ይሄ ነገር ተፈጥሯል፣ ስለዚህ ይሄ መሆን አልነበረበትም ግን አሁን ምን እናድርግ አብረን ለምሳሌ የምለው ነገር መናገር ቀርቶ they don't want to mention and they want to justify that they were right እና ይሄ ነው ነገር መታየት ያለበትና how ምን መሆን አለበት ነው። ካሁን በኋላ አካሄዱ ምን ይመስላል ነው የተረገጡ ሰዎች እሱን ያወራን መቆየት ሳይሆን የነበረውን ሁኔታ እሱን በሱ ላይ ጉዳይ እነሱ እንደሚያወሩት ያለቀስን መሄድ ሳይሆን genuinely justifiably የነበረውን ሁኔታ discuss ተደርጎ የሆነ genuine የሆነ platform ተፈጥቆ በዛ platform መነጋገር ተችሎ ሁሉም stakeholders እኩል መጥተው መነጋገር የሚችሉበት
ደረጃ እስካልተፈጠረ ድረስ ምን አይነት ሩም አለ አሁን ለምለው እጅግ በጣም አጠያያቂ ነው የሚሆነው ማለት ነው። ስለዚህ ብዙ ጥያቄ አለ፣ ብዙ መነሳት ያለበት ነገር አለ። እኛ ራሳችን እኛም ሆን ራሳችን እኛ የተረገጡ ህዝቦች፣ የተጨቆኑ በኮሎኒያሊዝም የተገዙ ህዝቦች ራሳችንም ሆን በኮሎናይዜሽን የያዙን ሰዎች እና የነሱ አንስስተሮችም ሆኑ የምንመልሳቸው ብዙ ጥያቄዎች አሉ። ክሊር የሆነ ክላሪቲ ያስፈልጋል። በኢትዮጵያ እኮ ኢትዮጵያ አሁን ያለበት ሁኔታ ብዥታ ነው፣ ክላሪቲ ነው የሚያስፈልገው። ራሱ ለክላሪቲው መጀመሪያ የችግሩን መፍትሄ የችግሩን ምንነት አጥርቶ ማወቅ ራሱ ለክላሪቲው ለችግሮቹ መፍትሄ 50% እንደመቀነስ ያክል ነው ፈረንጅ የምናገረው። ስለዚህ ለችግሩ ብዥታ እየፈጠሩበትን ሁል ጊዜ የነበረው ሪያሊቲ ኦብስኪውር ይሉታል ፈረጆች፣ እና እያጨለሙት ነው፣ እያደመዘዙት ነው። ሪያሊቲውን እያዘመዘዙ በሌላ ነገር በሌላ ምክንያቶች እየፈጠሩ ሚዲያ አለ፣ የተለያየ ሚዲያ አለ፣ የሚዲያ ፈቀላጤዎች አሉ፣ እሳትን የመሳሰሉ ኢንክሉዲንግ አሜሪካን አማሪክ ሰርቪስስ ኢንክሉዲንግ ጀርመን ሬዲዮ ሰርቪስስ፣ እነዚህ በሙሉ ለማን ነው የምናገሩት? የነበረውን ሲስተም ፕሮቴክት ለማድረግ ዲፌንድ ለማድረግ ብቻ ነው የምናገሩት። እና ሪያሊቲውን ይህንን እስካልተነጋገርን ድረስ ሪያሊቲውን ማወቅ ማን ነው ወደ ጠረጴዛ አምጥተን መፍትሄው ምንድን ነው ለወደፊት የምለው ለወደፊት አብሮ መነጋገር እስካልተቻለ ድረስ ያንን አኮሞዴት የሚያደርግን ልብና ሀሳብ ፍላጎት እስከሌለ ድረስ ምንድን ነው መፍትሄው የምለው ነው። ታንክ ዩ ቨሪ ማች። ክላሪቲ ኢዝ 50% ሶሉሽን ፎር አ ፕሮብለም። ያ ዳትስ ራይት። እንደዛ ነው እና ፈረንጆች እንደዛ ነው የምናገሩት። አንድን ነገር መጀመሪያ ችግሩን አይደንቲፋይ ማድረግ መፍትሄውን 50% እንዳገኘ ነው የሚቆጠረው። ስለዚህ ይሄ ነው መታወቅ ያለበት ይመስለኛል አንደኛ። ከዛ ቀጥሎ ያለው ነገር በሌሎች ብሔር ብሔረሰቦች መካከል ያለው ሚስ አንደርስታንዲንጎችን አብሮ ራሱ ማሰብ የሚያስፈልግ ይመስለኛል። ከዛ ከክላሪቲው ጋር አብሮ መሄድ ያለበት እና በብሔር ብሔረሰቦች መካከል ኮንፊውዥን ተፈጥሯል። ቤዚካሊ በነገራችን ላይ አሲሚሌሽን አሲሚሌት አድርጎ የማድረግ ፕሮሰሱ በብዙ ኤሪያዎች ኢፌክቲቭ ነበር፣ ግን ይሄ በተለይ በኦሮሚያ እና በነገራችን ላይ እዚች ላይ አንድ ቦታ የማይሰማኝ አለ ያለ ምልክት ያሳያል ለሁለት ቁጥርና እስቲ ሌሎቹ የሚሰማችሁ ከሆነ አንድ ቁጥር አድርጉልኝ so that I can understand what I'm talking is okay thank you very much that's great thank you very much okay I see one person saying something I think for deliberate disruption I guess so ምናልባት disrupted ማድረግ የምትፈልጉ ሰዎችም ካላችሁ let's think in a civil way let's civility rule over all us over everybody so እንደዛ ካሰብን ሁላችንም በተለይ ለምናስበውም ለምንነጋገረውም መፍትሄ ይኖረዋል ማለት ነው። እና የሌሎች ብሔር ብሔረሰቦች ዩኒቲ ላይ የሚደረግ ዳይሎግ መቀጠል እንዳለበት እና እነዚያ ሰዎች በፊት ቅድም እያነሳው የነበረው የአሲሚሌሽን ሁኔታው ቤዚካሊ ጠንከር ብሎ ያለ በተለይ በአሁኑ ደረጃ የቁበ ጄኔሬሽን በኦሮሞ ሆነ በሲዳማው በኦጋዴኑም የሚያደርገው እንቅስቃሴ ያንን የአሲሚሌሽኑን ፕሮሰስ ዲስራፕት በማድረጉ በዚች ሾክ ሆኖ ነው የዛ ሪአክሽን ነው አሁን የምናየው። የሞሬሽ የምን የምትለው ከአገር ውስጥም ከአገር ውጭም በመላው ዓለምም ያለው እንቅስቃሴ የምታየው ከዚህ የዚህ ሪአክሽን ነው። እና ስለዚህ ይሄን ማሰቡ አስፈላጊነት ያለው ይመስለኛል። እና ሪዝነብል የሆነ እንቅስቃሴ መደረግ ያለበት ይመስለኛል። በተለይም የኦሮሞ የሲዳማ የኦጋዴንያ የሌሎችም በደቡብ በኩል እንደ
ሃምሳ ስድስት ብሔር ብሔረሰቦች በአንድ ላይ ታጭቀው እንደ ፕሬሽር ኩከር እዛች እንዲቀልጡ የሚደረጉ በደቡብም ውስጥ ያሉ የተረገጡ ህዝቦች ምናልባትም በዚህ አጋጣሚ ኦሮሞ ሶሪ በዚህ አጋጣሚ ኦሮሞ ያለው በሌላ ወንድሞቻችን በዓለም ውስጥ በኢትዮጵያ ውስጥ ካለው 84 ብሔር ብሔረሰቦች ውስጥ ትልቁ በመሆኑ ሞራል አውቶሪቲ ያለው በመሆኑ በዚህ ኤሪያ ምናልባትም ከፍተኛ ሚና የሚጫወት ይመስለኛል። ለመጫወትም ችሎታ የሚኖረው ይመስለኛል እና በዚህ ኤሪያ መታሰብ ያለበት ይመስለኛል። ከዚህ ውጪ ምናልባትም ሌላው ችግር ምንድን ነው የሚለው ነው። ለይተን ለይተን ማየቱ መልካም ይመስለኛል። አሁን ከገዢዎች በኩል ያንን የበፊቱ የገዢዎችን አክሽን ዲፌንድ የሚያደርጉ ግሩፖች አሉ። ሌሎቹ አሁን ያለው ሲስተም ራሱ ምን ያክል የሰዎችን መብት ቫዮሌት እያደረገ በጣም ፕሮግሬሲቭ ኮንስቲትዩሽን በወረቀት ደረጃ ያለው ቢሆንም ምን ያክል የሰዎች መብት ኢንዳይሬክትሊም ሆነ ዳይሬክትሊ እየተረገጡ እንዳሉ የሚያመለክት በመሆኑ ያንን ደግሞ ታክል ለማድረግ ምን መደረግ አለበት የሚለው ሌላ ጥያቄ ይሆናል እና ይሄ ራሱ በከፍተኛ መታየት ያለበት ነው። ምናልባትም አንዳንድ ጥያቄዎች ካነሳን ሁላችንም የምንማማርበት መድረክ ልንፈጥር እንችላለን በዚህ በራሱ በአጭር ጊዜ ባለችን ጊዜ። ከዛ ቀጥሎ የሲቪል ሶሳይቲው እና የኢንተሊጀንስ ያው ሮል ምን መሆን አለበት በዚህ የሰዎችን ወደ አንድ ለማምጣት በሚደረገው ትግልና በፊት የነበረውንም አክኖሎጂ እየተደረገ ለወደፊት የዚህ አይነት ችግሮች እንዳይፈጠሩ ለወደፊት የሚደረገው ፋሲሊቴት ለሚደረገው ፕሮሰስ ምን መሆን አለበት የሚሉ ነገሮችም መነሳት አለባቸው። ኢፌክቲቭሊ በፊት የተደረገው በህዝባችን ላይ የተፈጸመው ወንጀል ኮንዶን የማይደረግበት ጥሩ ተደርጓል፣ እሰየው፣ መልካም ተደርጓል የሚባልበት ሲስተም እንዳይኖር ምን መሆን አለበት የሚለውም ግሩፕ ራሱን የቻለ ምናልባትም አንድን ነገር ማሰብ ያለበት ይመስለኛል እና በዛ ኤሪያ ራሱ ሁላችንም ኦሮሞ ብቻ ሳይሆን ሁላችንም በተለይም የኦሮሞ፣ የሲዳማ፣ የኦጋዴንያ ምናልባት የዛ አይነት ህብረት ከተፈጠረ ጠንካራ ጉልበትና ጠንካራ ጡንቻ ይኖረናል የሚል እምነት አለኝ። እነዚህ ኤሪያዎች ላይ ነው በብዛት መታሰብ ያለባቸው እና ምናልባትም ሌላው ምንድን ነው ድሮባክ በዚህ ኤሪያ የሚለውንም ምናልባት ልናነሳ እንችላለን። አሁን እኛ ሁላችንም ምንድን ነው ችግራችን? ምንድን ነው እኛ ወደፊት እንዳንገፋ የሚያደርገን? ምንድን ነው እኛ ሳክሲድ እንዳናደርግ የሚያደርገን? በተለይም ኦሮሞ ምንድን ነው ሊደርሺፕ የማይወስድበት ምክንያት? ኦቨር ኒርሊ 40 ሚሊዮን ነው አሁን ካለው ፖፑሌሽን ውስጥ 40 ሚሊዮን ከሆነ ካለው ህዝብ ውስጥ ለምንድን ነው ሊደርሺፕ የማይወስድበት ምክንያት? 45 ሚሊዮንም ሊሆን ይችላል። ኦኬ እና ለምንድን ነው ሊደርሺፕ የማይወስድበት? ሊደርሺፕ እንዳይወስድ ድሮባኩ ምንድን ነው? ኦሮሞ እኮ የተረገጠ በመሆኑ ኦሮሞ ይሄን ያክል ኢንጃስቲስ የተፈጸመበት ህዝብ በመሆኑ ኦሮሞ እኮ የአፐር ሃንድ ከያዘ ለሌሎችም መፍትሄ ይገኛል ማለት ነው በቀላሉ። ስለዚህ ይሄ እንዳይሆን የሚያደርገው ድሮባኮች ምንድን ናቸው የሚሉትን ነገሮች ራሱ ማሰቡ መልካም ይመስለኛል እና በዚህ ኤሪያ ምናልባት እስቲ አንዳንድ ነገሮችን ሁላችንም እያነሳን መነጋገሩ መልካም ይመስለኛል። ኖት ነሰሰርሊ እኔ ብቻ ፖይንቶችን ኢንፊውዝ ማድረግ ሳይሆን ለስ ለርን ፍሮም ኢች አዘርስ። ምክንያቱም ብዙ ፖይንቶች በተነሱ ቁጥር እነዛ ፖይንቶች ጥያቄዎች ሌላ ያልተነሱ ሀሳቦችን ስለሚያነሱ እርስ በርስ መማማሩ እርስ በርስ ትልቅ ሀሳቦችን ማምጣቱ ተገቢ ይሆናል። ወደ ሲዳማ ስንሄድ በሲዳማ ውስጥ ያለውን ሁኔታ ምናልባት ቅድም ማንሳት ነበረብኝ ወደ ኋላ መጣሁት። I should have raised this in the first place actually. So ሆኖም ግን ምንም ችግር የለውም። ያው ነው የሲዳማ ችግር የኦሮሞ ችግር ነው፣ የሲዳማ ችግር የከምባታ የወላይታ ችግር ነው።
የሲዳማ ችግር እንደውም የተጨቆነው ሰሜንም በኩል የተጨቆኑ ሰዎች ብዙ አሉ። ምናልባትም የሚበላ የሚጠጣ የሌላቸውም ሰዎች አሉ። ኤሊቱ ግሩፕ ነው ይሄን የሚጫወተው እና ምናልባትም የሆነ ሆሊስቲክ የሆነ አፕሮች የምናስብበትን መንገዶች እናስባለን። እስቲ አንዳንድ ነገሮች፣ አንዳንድ ስድቦች ይመጣሉ። እንግዲህ ታያላችሁ፣ ምናልባት ኮኦርዲኔተሮች ታያላችሁ በዛ ኤሪያ እና ጥሩ ባይሆንም ምንም ችግር የለም። ይሄ ኤክስፔክት የሚደረግ ነው በዚህ በሶሻል ሚዲያ ላይ እና ስለዚህ ምንድን ነው መሆን ያለበት የምለውን አብረን እናስባለን እያልኩ ነው። በመካከል ምናልባት ማነው ኢንተራፕሽን የተፈጠረው። ሲዳማ ምንም ልዩነት የለውም ያሉባቸውን ችግሮች ሁሉንም ሼር የሚያደርግባቸው ሁኔታዎች አሉ። ነገር ግን ሲዳማ ከሌሎቹ የምንለይበት አንድ ምክንያት አለው። በአሁኑ ጊዜ ሌሎች ችግሮች ያሉት እንዳሉ ኦሮሞ ሼር የሚያደርጋቸው መታሰሩ፣ መገረፉ፣ መሞቱ፣ መገደሉ ያለፈው ነው። ምናልባትም ሲዳማ መንግስት ራሱ አክኖሎጂ ያደረገው 3.4 ሚሊዮን ነው በአሁኑ ጊዜ እና ነገር ግን ኢንዲፐንደንትሊ በ2007 2009 ቢትዊን 2007 and 2009 የተደረገ ሴንሰስ አለ በኤንጂኦ እና ቢትዊን 6 and 7 ሚሊዮን ነው ያሉት ኤንጂኦዎች በዩኤስኤድ ያለ ኤንጂኦ እና ስለዚህ የሲዳማ የምለይበት ተለይቶ የተረገጠበት ሲዳማ የኢትዮጵያ መንግስት በአሁኑ ጊዜ በቲፒኤልኤፍ የሚመራው መንግስት ባለው ኮንስቲቱሽን እንኳን እና ሰዎች የክልል ጥያቄ ጠይቀው ክልል ማግኘት ቀርቶ እስከ መገንጠል ድረስ መብት እንዳለው ያስቀምጣል። ነገር ግን ሲዳማ የክልል ጥያቄ እየጠየቀ በየአመቱ ይታሰራል። ብዙ የሲዳማ ልጆች ይገረፋሉ፣ ይታሰራሉ፣ መግቢያ ያጣሉ። ብዙዎቹ ከሀገር ይሸሻሉ፣ ኢንክሉዲንግ ማይሰልፍ፣ ሌሎችም ብዙዎች አሉ። ከሀገር ለቀው እንዲባረሩ ይደረጋሉ። ያን ጥያቄ ጠየቀ ወንጀለኛ ይሆናል ማለት ነው። እና ያ ትንሽ ልዩነት አለው። አዎ፣ ሀረሬ አንድ ወደ 100 ሀረሬን የተደረገበት ምክንያት ያው የታወቀ ነገር ነው። ሀረሬ በኢትዮጵያ ውስጥ በጣም ትንሹ ክልል ሲሆን በጣም ያቺ ከተማ ውስጥ ያሉ ጥቂት ሰዎች ከ30 ከ40 ሺህ የማይበልጡ ጥቂት ሰዎች ያሉት ክልል ናቸው እና ያ ራሱን የቻለ ምክንያት አለው። የኦሮሞ ናሽናሊዝም ምናልባት አንደርማይን ለማድረግ የተደረገ ነገር በመሆኑ ስለዚህ ያ ሌላ ነገር ነው እና ሲዳማ ከዚህ የተነሳ የተለየ በደል አሁን ለሌሎቹ የሚደርሰው በደል እንደሚደርስባቸው በደል እንዳለ ሆኖ ሲዳማ የተለየ በደል አለበት ማለት ነው እና ቀላል ችግር ላይ አይደለም ህዝቡ። ከዚህ የተነሳ የምናደርጋቸው እንቅስቃሴዎች በተለይም ከወንድሞቻችን ከኩሻይትስ ጋር የምናደርጋቸው እንቅስቃሴዎች፣ ሌሎችም ዲሞክራሲ ላቪንግ እና ሂውማኒታሪያን ኦርጋናይዜሽንስ ጋር የምናደርጋቸው እንቅስቃሴዎች በጥንካሬ የሚቀጥሉበትን ሁኔታ ማመቻቸቱ ወሳኝነት አለው። በአሁኑ ጊዜ አንድ ሰው ብቻውን ምንም እንኳን ምንም ማድረግ አይችልም እና እየተባበረ ህብረት ነው የሚያስፈልገው እና በዚህ ኤሪያ ነው አንዳንድ ነገር ማንሳት ያለብን ፎር ዘ ፊውቸር ሜይ ቢ ናው እና ለአሁን ለጊዜው ግን እኔ ይህንን ያክል ካልኩኝ ዋናው ፎከስ ማድረግ ያለብን ነገር በፊት የነበረውን ሁኔታ አክኖሎጅ ማድረጉ ላይ እና በዛ ላይ ሰዓታችንን አለማጥፋቱ በእርግጥ አስፈላጊ መሆኑን አቋማችንን ግልጽ ማድረግ አስፈላጊ መሆኑን እኔ ግልጽ አድርጌ አስረግጬ ማለት ፈልጋለሁ። በዚህ ኤሪያ ወንድሞቻችን ጊዜያችንን በዚህ ኤሪያ ማጥፋት የለብንም። ዊ ሃቭ ቱ ሙቭ ፎርወርድ። በጣም መንቀሳቀስ ያለብን ጊዜው አሁን ነው፣ መንቀሳቀስ ያለብን ነው። ሰዎች እዚህ እንቅስቃሴያችንን ለመግታት የሚያደርጉት የተለያዩ ነገሮች አሉ። ትላንትና አሁን በጀዋር ላይ የተደረጉ እንትኖች አሉ፣ ምንድነው አኪዩዜሽኖች አሉ።
ሌሎችም ላይ የሚደረጉ አኩዚሽኖች አሉ። የተለያዩ የኦሮሞ አክቲቪስቶች ላይ የሚደረጉ አኩዚሽኖች አሉ እና ይሄ ሁሉ አቴንሽንን ዳይቨርት ለማድረግ እና የተደረገው ያለውን የሞመንተሙን ፍሪዝ ለማድረግ የሚደረግ እንቅስቃሴ ነው። ስለዚህ ለስ ወደ እንትኑ እንሂድና ሀሳቦቻችሁን ስታነሱ አንዳንድ ፖይንቶች እያነሳን በዛ ላይ አብረን ብንነጋገር መልካም ይመስለኛል። አመሰግናለሁ። ኦኬ፣ አቶ ከምባታ ጦላ ታንኪዩ፣ በጣም ደስ የሚል ሌክቸር ነው ሰጠን። አይ ቲንክ ብዙ ሰው ነው ሲያዳምጠ ነበረው። እስኪ አንዳንድ ጻፉልኝ። ስታዳምጡ የነበራችሁ ሁላችሁም በጣም ደስ የሚል እና ኢንትረስቲንግ የሆነ ሂስትሪ ነው። ብዙ ቦታ ውስጥ ገብተህ ነው እንትን ስትል ነበረው። አሁን በጥያቄ እስኪ አንዳንድ ጥያቄዎችን እያነሳን ከወንድማችን ከአቶ ከምባታ ጦላ ጋር ውይይት እናደርጋለን ማለት ነው። አቶ ከምባታ ጦላ one of the founder of the United Sidama Parties for Freedom and Justice ናቸው። በዚህ ላይ እስኪ ትንሽ ሁላችሁም አንዳንድ ጥያቄ ካላችሁ ጥያቄያችሁን መጠየቅ የምትፈልጉ አንዳንድ ጥያቄ አንዳንድ ቁጥር ጻፉልኝ። እስካሁን ካዳመጥነው ውስጥ ግሪን ትሪ ኦኬ፣ አንድ ግሪን ትሪ መጠየቅ ይፈልጋል። ድንገማ እና ማነሱር ሶስታችሁም በተከታታይ ትጠይቁና ከዛም በኋላ ወደ ሌላ ጥያቄ እንሄዳለን እና ታንኪዩ ሚስተር ከምባታ ጡላ ማይክ ፍሪ። እድል ተሰጥቶ ነው። እስቲ አንዳንድ ይሰማን ከሆነ ይሰማ ከሆነ አንዳንድ አሳይ ውስጥ እየሰማችሁ ነው? ይሰማል። ኦኬ ኦኬ፣ በጣም አመሰግናለሁ እድል ስለሰጠኝ። እኔ መሰረታዊ የሆነ ጥያቄ ልኝ አሁን የገባሁትና ማን ነበረ የምናገረው እያልኩኝ ነበር። ቅድም ዶክተር ነጋሱ ጊዳዳ ሲናገሩ ነበር ከቤት የወጣሁት ተመልሼ መጥቻለሁ። ለማንኛውም በዚህ አጋጣሚ ይህን ዝግጅት ያዘጋጃችሁ ወንድሞቼን ላመሰግናችሁ እወዳለሁ። ምንም እንኳን በአጋጣሚ ምንሆኑ ባላዳምጥም ጉዳዩ በሙሉ እንደ ማንኛውም ኦሮሞ ተወላጅ ይመለከተኛልና ከሁሉም ደስ የሚለው ነገር የሁሉም ብሔርና ብሔረሰብ አባላት እዚህ ቦታ ላይ ተገኝቶ ትብብራቸውን በማሳየታቸው እጅግ በጣም ደስ ብሎኛልና ሚስተር ስፒከር በጣም አመሰግናለሁ። ስሙን በትክክል እንኳን ለመጥራት ባይቻለኝም እዚህ በተጠቀሰው መሰረት በእውነቱ ስለትብብረ የጥቁሮች ህብረትና አንድነት የጥቁሮች ድል እንደመሆኑ መጠን ስለዚህ በጣም በጣም የከበረ ምስጋናዬን ለማቅረብ እድል ስለሰጠኝ በጣም አመሰግናለሁ። ከዚህ ባሻገር ጥያቄ የለኝና የሚከተል ሰው መጠየቅ እንደሚችል እንዲችል ማይክ እንለቅላቸዋለሁ። ቴንክ ዩ ቴንክ ዩ ገለቶማ። ኦኬ ታንክ ዩ ግሪን። እንግዲህ ሁለተኛ ጠይቃለሁ ብሎ አለው። እንግዲህ እጃችሁን ካሳያችሁ አንዳንድ ቁጥሩ ካሳያችሁ ጎታ ኦሮሞ አለ። ኦኬ ጋፊ ራያ ጠይቃለሁ ብሏል። ከራያ ቀጥሎ ጎታ ኦሮሞ ይቀጥላል። ከራያ ቀጥሎ ጎታ። ዌልካም ባክ አባ ኦሮሚያ። ኦኬ ሰማነው። ታንክ ዩ አቢቢያ ኦሮሚያ ከተሰማኝ አንዳንድ እንግዳችን ከምባታ ጦላ ከሰሞኝም
አንዳንዴስቱን በጣም አመሰግናለሁ። እኔ እርሶ ከተናገሩት ውስጥ አንድ ጥያቄ ኖረኛል። ኦፕሬስ ኢንተሌክቹዋልስ ያብሮ አብራን መስራት ማነስ ዛሬ የደረስንበትን ውድቀት ላይ እንደደረስን ትንሽ ነካክተዋል። ይህንን የአብሮ አንድ ህዝብ አንድ ማህበረሰብን ከሱ ከወጡት ከአብረብ ከወጡት ሰው ምሁራን ናቸው አንድ ላይ የሚያሰባስቡት። ይህንን ወደፊት ለመግታት ከሁላችንም የሚጠበቀው ምንድን ነው? የወደፊቱን አብሮ የመስራቱን አዝማሚያ ለማጠናከር እና ለማፋጠን የሚል ነው። ሌላ ሁለተኛ በአቢሲኒያንስ ሌላውን እየጨፈለቁ ሌላውን እያሳነሱ እንዳውም ጀስቲፋይ ማድረግ የሚፈልጉት ኦሮሞ እነ ሳምባታን እና እነ ሲዳማን መሬት የወሰደ ሌላውን የያዘ ብሎ ይፎክራሉ አቢሲኒያንስ። እዚህ ላይ እርሶ እንደ አንድ ሲዳማ ልጅ ይህ ድርጊት ኦሮሞ በእውነቱ አድርጓል ወይስ ይሄ ጀስት አቢሲኒያን ጀስቲፊኬሽን የራሳቸውን ሌላውን መጨፍጨፍ መጨፍለቁን ጀስቲፋይ ለማድረግ የሚፈልጉ ናቸው ብለህ ታስባለህ? ሶስተኛው ጥያቄ አንተም ጠቅሳል ትናንሽ ብሔር ብሔረሰብ እንኳን የራሳቸውን ክልል ሲያገኙ ወደ 6 እና 7 ሚሊዮን የሚሆነው የሲዳማ ህዝብ ይሄ ደቡብ የሚለው ነገር በአቢሲኒያንስ የተሰጠ ዲሮጋቶሪ ብሎ ሌላ ስም እየሰጡን የሚጠሩን አሁን ደግሞ በዳይሬክሽን እየጠሩን ነው። ይህ እንደዚህ አይነት አካሄድ ከሌሎቹ ጋር ሰሜንም የተጨቆኑ አሉ ብለህ ስለጠቀስ አንተን ለመጨፍለቅ አንተን ለማጥፋት ከሚሰራው ወገን ጋር አንድነት ሊመጣ ይችላል ወይ? ወይስ የተጨቆነው ብሔር ብሔረሰብ እጅ ተያይዞ ይህንን ጭቆና መቅጣት አለበት ብለህ ነው የምታስበው? ታንኪዩ፣ በጣም አመሰግናለሁ። እዚህ ተገኝተህ ከእኛ መካከል የተሰማንን ላጤኔ በጣም ደስ ብሎኛል። ዌልካም፣ ታንኪዩ፣ በጣም አመሰግናለሁ። ኦኬ፣ የምትሰሙኝ ከሆነ ከመመለሰ በፊት እስቲ አንዳንድ ሁላችሁም አሁን ወንድሜ ላነሳው መልስ ለመስጠት ታንክ ዩ ቬሪ ማች ኤቭሪባዲ። ኦኬ፣ የመጀመሪያ ጥያቄ የኦፕሬሽን ኢንተሌክቹዋልስን ከዚህ በፊት አብረው በበቂ ሁኔታ አልሰሩም፣ የነሱ አብረው አለመምጣት ምናልባትም አንዳንድ ሮል አለው በእኛ ህብረት ማነስም ሆነ ፎር ዛት ማተር እንደውም የነበረውን ሁኔታ ሪኮርድ በአግባቡ አድርጎ አለማቆየት በተለያዩ ምክንያቶች ዲስኢንትግሬትድ በሆነ ሲስተም መቆየታችን ራሱ ትልቅ ካውንተር ፕሮዳክቲቭነስ አለው፣ ምንድነው ኔጌቲቭ ኢምፓክት አለው ለማለትም ይቻላል። ስለዚህ ይሄን እንዴት ማየት ይቻላል ለምለው ነው አንደኛው ጥያቄ። እና አመሰግናለሁ፣ በጣም ቆንጆ ጥያቄ ነው። ምክንያቱም በየትኛውም ዓለም ውስጥ ኢንተሊጀንሲያው ይሄ የተማረው ክፍል አንድን ነገር ሪኮርድ አድርጎ የማቆየት ግዴታ አለበት። እና በአሁኑ ጊዜ በመላው ዓለም ውስጥ የምናየው በተለይም በምዕራቡ ዓለም በምስራቁም በተለይ ቀድሞ ከ3000 ዓመታት በፊት ያደጉ እነ ቻይና፣ በነገራችን ላይ እንደነ ቻይና ያሉ ከ3000 ዓመታት በፊት ሪኮርድ የሆነ ኤቪደንስ ከ2000 ዓመታት በፊት ሪኮርድ የሆነ ኤቪደንስ ነበራቸው። እና እነዚያ ሪኮርድ የሆነ ኤቪደንስ ስለነበራቸው ነው እና እኛ ካልቸራሊ በተለይም የኩሻይት የሆኑ ህዝቦች የዛ ኪንግደም የሆኑ ህዝቦች ብዙ ጊዜ የእርሻና የከብት አረባ ላይ ርቢ ላይ ስለሚሰማሩ ከዚህ ካለፉት በአጭር ጊዜያቶች ውስጥ ነው ነገሮችን ኤቪደንስ ሪኮርድ አድርጎ ለማስቀመጥ እድል ያገኘ ነው። ለመማሪው ፎዛ ማተር ወደ ትምህርት ቤት ለመሄድ ራሱ
ከኃይለ ሥላሴ በፊት በኃይለ ሥላሴ ጊዜ ስምን መቀየር ግዴታ ነበር። ደርግ እስከመጣ ድረስ ማንም ሰው ስሙን ካልቀየረ ትምህርት ቤት የመግባቱ እድል በጣም ዝቅተኛ እንደነበር ሁላችንም ግልጽ ነው። ስለዚህ ከዚህ የተነሳ ኢንተለጀንስ አሁን ያለው አንደኛ ሪኮርድ የማድረግ ባለበት ሁኔታ ኤቪደንሶችን ሪኮርድ የማድረግ ግዴታ አለበት። የሙያዊ ግዴታ እንደ ኦሮሞነቱ፣ እንደ ሲዳማነቱ፣ እንደ ኦጋዴን ሶማሌነቱ፣ እንደ ወላይታነቱ፣ እንደ ካምባታነቱ ያንን ሪኮርድ አድርጎ በአገሪቱ የሆነውን ከአባት እናቱ ከአያት ቅድመ አያቱ የሰማውን ኢንፎርሜሽን ያንን ሪኮርድ የማድረግ ግዴታ አለበት ማለት ነው። ያን ማድረጉ ራሱ ትልቅ ስቴፕ ነው። ከዛ አልፎ ህብረት የሚፈጠርበት ሚንስ እንዴት ይቻላል ነው። ኢንተለጀንስ ያው እስካሁን ድረስ በጣም ዲስኢንትግሬትድ በሆነ መልኩ ነው ያለውና እንዴት እንምጣ አብረን የምለው አሁን የሁላችንም ቻሌንጅ ነው። በነገራችን እኔ ፐርሰናሊ ከብዙ የኦሮሞ ወንድሞቻችን ጋር ከፍተኛ ግንኙነት እየፈጠርኩ ነው። ከፍተኛ የሆነ እንቅስቃሴ በተለይ በዚህ ባለፉት 3 4 5 አመታት ውስጥ ከዛም አልፎ በተለይም ባለፈው አንድ አመት ውስጥ ከዛም አልፎ ባለፉት አሁን 3 4 ወራት ውስጥ የነበረን ግንኙነት በፊት ባለፉት 15 20 አመታት ከነበሩ ጠንካራ ነው። በጣም እየጠነከረ ነው ያለውና ይሄ በጣም ጉድ በጣም ቆንጆ ጅምር ነው። ይሄ ጅምር ኮንሶሊዴት የምናደርግበትን ሲስተማቲክ በሆነ መልኩ ፕሮፐር የሆነ ትክክለኛ የሆነ ሲስተም ፈጥረን በዛ ሲስተም እንዴት አርገን ማሳደግ እንደምንችል ሆኖ በተለይም በዚህ ኤሪያ በጣም ጠንከር ብሎ እያደገ ነው። ሳብ ምሳሌ ነው። ሌሎችም የኦሮሞ ኢንተሌክቹዋልስ ኦርጋናይዜሽኖች የሚያደርጓቸውን እንቅስቃሴዎች ለእናንተ መግለጽ አስፈላጊ አይደለም። እና ያንን እንዴት አርገን እናገናኘው አብረን እንነጋገር አብረን እንዴት እንምጣ ፎርዛ ማተር ለምሳሌ ቅድም ሳነሳ ነበር አሁን የኦሮሞና የሲዳማን ግንኙነት አንስቻለሁ። የኦሮሞና ሲዳማ ካልቸራሊ በጣም ማአት ብዙ ነገሮች አሉ። አሁን ሲዳማ ውስጥ ቀረርቶ አሁን ሽለላ ፉከራ በኦሮምኛ ነው፣ በሲዳምኛ አይደለም በኦሮምኛ ነው። እና ያን ያክል ዩኒቲ ያለን ያን ያክል ካልቸራል ዩኒቲ ያለን ሰዎች ምንም ያክል ጥናታዊ የሆነ ኢንተሌክቹዋል እንትን የለንም፣ ሪኮርድድ የሆነ ኤቪደንስ የለንም። እና ለምን ያንን ያክል ራሱ በዛ ላይ ለምን አይጀመርም የሚለው ጥያቄ ትልቅ ነው። እና ምንድነው የት ነው ያለን እኛ? አሁን በነገራችን ላይ ከገጠሩ አንስቶ ይሄን ጥያቄ ማንሳት ጀምሯል ሰው። ውስጥ ለውስጥ የምሰራ ስራ ከፍተኛ ስራ እንሰራለን። በተለይም ከኦሮሞ ጋር ሲዳማ ስለምገናኝ ከውስጥ ለውስጥ በተለያየ መልኩ እንሰራለን። እና ያንን አሁን በዚህ ኤሪያ መነጋገር አስፈላጊ አይደለም። ያ ስራ ወደ ኢንተሌክቹዋል ኤሪያም አድጎ እንዴት አድርገን እናሳድግ የሚለው ስራ ለመስራት ይቀረናል። እንዳለ ወንድማችን እንዳነሳው በዚህ ኤሪያ እየሰራን ነው። ጠንክረን ሁላችንም የመስራት ይጠበቅብናል ብዬ ተስፋ አደርጋለሁ። በዚህ ኤሪያ ሌላው ሁለተኛ ጥያቄ አነሳው በጣም ያሳዝነኛል ይሄን ጥያቄ በተለይ በቀደም ለታ ሲሰማ ፕላስ የሞሪሽን የትላንትናውን ፕሬስ ሪሊዝ ሳነብ ኦሮሞ የሀዲያን የከምባታን የሲዳማን የብዙዎቹን የብሔር ብሔረሰቦች መሬት ወስዶ ነው ያለው፣ ወራሪው ኦሮሞ ነው እንጂ አማራ አይደለም የሚል ጀስቲፊኬሽን ነው። ይሄ ተሰምቶም የማይታወቅ ነገር ነው። ካልቸራሊ በሲዳማ ባህልም ኦሮሞ የነን መሬት ወሰደ ብሎ ሲዳማ ያቅም ለመሬት እዚህ ለግጦሽ ማንንም እንደምጣሉት ማንንም የከፍት አርቢ ለድንበር ለተወሰኑ ኤሪያዎች ትንሽ ግጭት እንደምጣላው ያ መጣላት ነበር እንጂ ከዛ ውጪ ማንንም የኦሮሞ ሰው የሲዳማ መሬት ተወስዷል ተብሎ ሲነገር ሰምቼም አላቅም። የኔ አባት በጣም ትልቅ ሽማግሌ ተከበሩ ሽማግሌ ነበሩ በዚክሊ እስከ መጨረሻው ህይወታቸው እስካለፈ ድረስ እና ብዙ እናወራለን ብዙ ያወሩኛል የነበረን ግንኙነት እና ብዙውን አማርኛ ማነው ኦሮምኛ የተቀላቀለ ነገር ነበር የምናገሩት ይዝለኛል እስካሁን ድረስና አባቴ በህይወት የለም አሁን። ስለዚህ በዚያን ጊዜ የምናነሳቸው ብዙ ነገሮች ከዚህ ጋር ምንም እነሱ ከሚያወሩት ጋር ምንም አይነት ግንኙነት የላቸውም። እና የመንፈራገጥ ያክል ነው just it's a gasping the final attempt of ምንድነው ፈረንጆች ምንድነው የሚሉት የመጨረሻ አንድ ሰው ለመሞት ሲያጣጥር gasping ይሉታልና ያንን መጨረሻ ላይ የመጨረሻውን breath አየር ለመተንፈስ ጥረት ያደርጋል መሞቱ ግን አይቀርም። እና it's exactly last
የዛ አይነት ጋስፕ ነው የሚያደርጉት ሰዎች እንደ አነሰሰርሊ ያለውን ነገር እና ሎጂካሊ ምንም ግንኙነት የሌለውን ነገር እያነሱ የምንነጋገሩት ነገር በመሆኑ ይሄ ግንኙነት የለው ማንንም ኦሮሞ መሬትን አወስዶብኛል ብሎ የምናገር ማንንም አይኖርም ከደቡብ ከበተለይ በደቡብ ካሉ ከ56ቱ ብሔረሰቦች ውስጥ ትልቁ ሲዳማ ነው የኦሮሞ ወንድም ነው ወንድሞቻችን ናቸው እኛ የምናምነው ይሄን ነው ከዛ ውጪ እነሱም ያወሩት ወሬ በፍጹም ሳብስታንሼት ማድረግ በፍጹም የማይቻል ነው ሌላው ቀድም ያነሳሁት ሎጂካል ፋንዳመንታል የሆነ ነገር ነው በተለይ ደቡብ ወደ ሰሜንም የተጨቆነ ህዝብ አለ የሚለውን ጥያቄ ያነሳሁት it doesn't mean that alliance ፈጥሮ strategic ምንደው የምንታገለው ከነሱ ጋርም ሊሆን ይችላል እነሱንም መያዝ እንችላለን የሚለውን አነጋገር ሪፍሌክት ለማድረግ አይደለም as genuinely as a human being ያሉ ሰዎች እዛም ችግር የተቸገሩ ሰዎችም እኮ አሉ ሊቱ ግሩፕ ነው የሚያስቸግረው የሚለውን ሃይላይት ለማድረግ ነው እንጂ i strongly believe ይሄ attitude ጠንካራ attitude የማይለወጥ attitude ካላቸው ግለሰቦችና አሁንም እንደነ ሞረሽ የመሳሰሉ እንደነ እሳት የመሳሰሉ ብዙ እኔ practically personalም ያጋጠመኝ ብዙ ነገር ስላለ ወጣቱም የምትላቸው ኢንተለክቹዋልም የምትላቸው ሰዎች ፐርሰናልም አሁን እንደዚህ መናገርም አስፈልጋ አይደለም እዚህ መጥቶ ምናልባት የምሰማም ሰው ሊሆን ይችላል ቴክኒካሊ ቋንቋህን ዩሮፕ መጥተህ እንኳን ለምን ትናገራለህ ምን ብለ ሰዎች ናቸው ኢንተለክቹዋል የምትላቸው ሰከንድ ሁለተኛ ዲግሪ ያላቸው ሶስተኛ ዲግሪ ያላቸው አሶሺየት ፕሮፌሰር የሆኑ ሰዎች ያሉ ሰዎች በፍጹም የማያምኑ ሐሳባቸውን መቀየር የማይችሉ ዲፕ ሩትድ የሆነ ፈረንጆች ኦብጀክት ይሉታልና መለወጥ የማይቻል ኦብጀክት ይሉታል ያንን አባባል በፍጹም መለወጥ የማይቻል አስተሳሰብ ያላቸው ብዙ ሰዎች ስላሉ ማጆሪቲው ኢንተለጀንሲያውም የነሱም ይሄ ስለሆነ ከነሱ ጋር የሚፈጠረው አሊያንስ እኔ ኢፌክቲቭሊ ለሌሎች ህዝቦች መፍትሄ ያመጣል ብዬ አላምንም unless and otherwise የሆነ ፕላትፎርም ተፈጥሮ እነሱም ያንን አክሰፕት ለማድረግ ተገደው ሳይወዱ በግድ ተገደው ጠረጴዛ ዙሪያ መጥተው በዛ ጠረጴዛ ዙሪያ መጥተው ለመቀበል ስካል ተገደዱ ድረስ ከነሱ ጋር የሚፈጠር አሊያንስ የሚኖር አይመስለኝም እኔ ፐርሰናሊ አላምንም ይሄንን ብዙ ሰዎች የሚያምኑ ሊኖሩ ይችላሉ አይ ዶንት ቢሊቭ ኢን እና ስለዚህ ቀድም ያነሳሁት ለምሳሌ ያክል የብዙ ሰዎች ችግር የሁላችንም የምናስበው መሆኑን አጠቃላይ ራሽናላይዝ ማድረግ እንደማንችል በዛ መልኩ ሁሉም እነሱ ያላቸውን እዛ ያለውን እዛው ትተው ለነሱ እንኳን መፍትሄ ሳይፈልጉ የነበረው ዲፕ ሩትድ የሆነውን ሲስተማቸውን ነው ብቻ ዲፌንድ ለማድረግ ጥረት የሚያደርጉት የምለውንም አብሮ ለማንሳት ፈልጌ ነው አነሳሁት አመሰግናለሁ ማይክ ፍሪ ነው ጥያቄ አለኝ አብይ ለቀጥል ተራ ቀጥል ብለይ ነበር አብይ ለቀጥል ለቀጥል አብይ ኦኬ ታንኪዩ ቦ ከምባታ የሰጣው ማብራሪያ ጥሩ ነው በጣም ተደስቼበታለሁ እኔ አንድ ጥያቄ አለኝ እስኪ ባንታ አስተሳሰብ ምን ይመስላል የሚለውን ማለት ነው የኔ ጥያቄ ቀድም አንተ የጠቀስከው ነገር አለ የኦሮሞ ህዝብ በጣም የተጨቆነ የተረገጠ በማንነቱ መከራ የደረሰበት ህዝብ ነው ይሄ ህዝብ በጣም ችግሩን ሊረዳው ይችላል የሚል አንስታል አንዳንድ የምንሰማው ነገር አለ እንግዲህ ነፍጠኛ ሲባል አንዳንዶቹ ነፍጠኛን ከአማራ ጋር ስለሚያያይዙ እነዚህ አካላቶች ኦሮሞ ስልጣን ከያዘ ሂሳብ ያወራረድብናል የሚል አስተሳሰብ አላቸው ሁለተኛው ፍራት ደግሞ ይሄ ህዝብ ብዙ ህዝብ ነውና ወደ ስልጣን ከመጣ ትንሹን አሳ ይውጣል ስለዚህ ኦሮሞ ወደ ስልጣን አይምጣ የሚል የሚወሩ ወሬዎች አሉ። ኦሮሞ ለት ስልጣን ቢይዝ ሂሳብ ለማወራረድ የሚነሳ ይመስላል ወይም ትንሾቹን አሳ ሲውጥ ይመስላል ባንተ አስተሳሰብ የኦሮሞ ወደ ስልጣን ቢመጣ
እነዚህ ችግሮች በኦሮሞ አማራሮች ጋር የሚንጸባረቅ ያየው ወይም የምትመለከተው ነገር ካለ ብትገልጽልኝ። ይሄንን ነው ለማለት የምፈልገው። ከገባህ ጥያቄ ማለት ነው። ታንኪዩ። አመሰግናለሁ ወንድሜ ላነሳው መሰረታዊ ጥያቄ። ሶሪ ጠምጄ ስለነበር ነው ቅርታ እንግዳችን። አሁን የምሰማችሁ ከሆነ አንዳንድ please thank you very much. okay ወንድሜ ላነሳው ጥያቄ መሰረታዊ አብይ የሆነ ነገር ነው ለመናገር እንፈልገው። ቅድም አንድ ያነሳሁት ነገር አለ። ቤዚክሊ ጥያቄው ኦሮሞ ከስልጣን ላይ ከመጣ ሳይሆን እንዲ ለሌሎቹ ችግር ይፈጥራል ሳይሆን ኦሮሞ ስልጣን ላይ መምጣት አለበት ነው። ቤዚኩ መሰረታዊ ሐሳቡ ምንድነው? ኦሮሞ ባለው በኢትዮጵያ ውስጥ ትልቁ ህዝብ ስለሆነ በዲሞክራቲክ ፕሪንሲፕል ካመን ኦሮሞ ነው ትልቁ ቦታ መያዝ ሊኖረው የሚገባው። That's a democratic principle. Democratic principle ኦሮሞ ካለው ህዝብ ውስጥ ከ84 ብሔረሰብ ውስጥ ብሔርና ብሔረሰቦች ውስጥ ትልቁ ከሆነ exactly የመጀመሪያውን ቦታ መያዝ አለበት እሱ ነው። ከዛ ዲሞክራቲክ በሆነ ሲስተሞች ይለዋወጣሉ ይቀያየራሉ። ነገር ግን ያውም አሁንም ዲሞክራቲክ በሆነ ሲስተም የሚመረጠው ነው ትልቁ የሚሆነው። ማጆሪቲ ኦሮሞ በመሆኑ ማጆሪቲውን ቦታ መያዝ አለበት። በዛች ቦታ ማጆሪቲ ወንበር ማግኘት ያለበት ኦሮሞ ነው። ጥያቄ የለው። ስለዚህ ያ ጥያቄ ዲሞክራቲክ ሲስተም ውስጥ እስከታመነ ድረስ ኦሮሞ ከመጣ ስልጣን ላይ እነን ይጨቁነኛል በፊት ጨቁኘው ስለነበረ እነን ይገለኛል ገድየው ስለነበረ ጡቱን አስቆየኔ አንሲስተሮች ጡቱን ስለቆረጡ ብልቱን ስለቆረጡ እጁን ስለቆረጡ እነን ይቆርጡብኛል ብሎ መፍራት እሱ ሌላ ነገር ነው። ሊሆንም አይችልም እንደዛ። ኦሮሞ ዲሞክራቲክሊ ቅድም አንስቻለሁ የኦሮሞንና የሲዳማን ተመሳሳይነት አንስቻለሁ። ኦሮሞ አንድ ሲስተም ካለው ያን ሲስተም በራሱ ሲስተም አንድ ኤስታብሊሽ ካረገ የሰውን ሲስተም የሰውን መብት የሚነካ ህዝብ አይደለም ኦሮሞ። ስለዚህ ኦሮሞ የሰውን መብት የሚነካ ህዝብ ስላልሆነ ማንም በስልጣን ላይ ከመጣና ስልጣኑንም ከያዘ እኔ እርግጠኛ ነኝ በዛች በዲሞክራቲክ ቫልዩ እንደምገዛና ሂዩማን ራይትን ሲቪክ ራይትን ህዝቦችን እንደ ህዝብነታቸው በግለሰብም ደረጃ በማንነታቸው ቆርጦ የሚኖርበት አገር ለመመስረት ኦሮሞ ወደ ኋላ እንደማይል እኔ 100% እምነት አለኝ። ከልጅነትም ጀምሮ ይሄን አምን ነበር። አሁን በአዋቂነቴ ስልክ እንደሆንኩኝም ይሄን አምናለሁ። አሁንም ክሪቲካሊ አናላይዝ ነገሮችን በማደርግበትም ጊዜ አያለሁ አንደርስታንድ አደርጋለሁ። ስለዚህ ይሄን ነው ማየው። ከዚህ ውጪ ምንም ኢንዲኬት የሚያደርገው ኦሮሞ ከመጣ በፊት እሱን ቫዮሌት ያደረጉትን አንድ ኦፕሬስ ያደረጉትን ኢንስሌቭ ያደረጉትን ብሩታላይዝ ያደረጉትን እንደገና መልሶ ያንን ይወጣል የሚለው የፍራሃትና የሳብስታንሺየት ያልተደረገ ክሌም ነው ማለት ነው። እኔ ዋናው ነገር እሱ ብቻ ሳይሆን ይልቅ ወሬ የሚወራው እንደዛ ሳይሆን እኔ የሚመስለኝ not necessarily እንደው ኦሮሞ ከመጣ ስልጣን ይወስድብናል ሳይሆን እነሱ basically there is a deep rooted very deep rooted belief. ምንድነው ያ deep rooted የሆነ በውስጣቸው ከውስጣቸው የማይነቀል አመለካከትና erroneous የሆነ አስተሳሰብ አመለካከት እንደው የተዛባ አመለካከት ነው በአማርኛ ይመስለኛል። ያ አመለካከታቸው ምንድነው? they believe genuinely በእውነት ምንድነው እነሱ ከልባቸው ስልጣን ላይ መኖር ያለባቸው እነሱ ሰመቲክ ብቻ አቢሲኒያ እንደሚሆን ነው የሚያምኑት። ሌላው ስልጣን ላይ መኖር እንደሌለበት ዲኖ ዛት አፍሪካን ሲምሏቸው አሁን ሳውዝ አፍሪካ ውስጥ እስካሁን እንዳሉ አንድ ጠንካራ ጦር አላቸው። እስካሁን ድረስ ጠንካራ ጎሪላ ፋይተርስ እስካሁን ድረስ ኮማንዶች አሏቸው። እስካሁን እስከዛሬ ድረስ ባለፈው የ
በብሪቲሽ ውስጥ ታዋቂ የሆነ ዶክመንተሪ ተላልፏል። ምናልባት ብሪቲሽ ውስጥ ያላችሁ ሰዎች ልትሰሙ ሰምታችሁ ሊሆን ይችላል። ቻነል ፎር የሚሉት ዶክመንተሪ ተላልፏል እና ኔልሰን ማንዴላ ከመሞታቸው አንድ ምናልባት 3 ዊክስ 4 ዊክስ ቢፎር ዳት እና በዚያን ጊዜ ምንድን ነው ያየሁት በጣም የተረዳሁት እና ከአቢሲኒያ ዲፕ ሩትድ ብሊቭ ጋር ያመሳሰልኩት ምንድን ነው እነዛ አፍሪካንስ ድሮ አፍሪካን ከእንትን ማይግሬት ያደረጉ አፍሪካንስ ምንድናቸው እንትኖች ናቸው ዳቾች ከዳች ሄደው ማይግሬት አድርገው በ17ኛ ክፍለ ዘመን እዛው ኖሮ ከዛች አድርገው እንደገና ጥቁሮችን እየገዙ አንድ በጣም ሪሊጂየስ ናቸውና ምንድነው የሚያምኑት እነሱ ጥቁሮችን እግዚአብሔር ከነጮች አሳንሶ ፈጥሯቸዋል አሁንም ጥቁሮች ከነጮች ያነሱ ናቸው በፍጹም ከሰው ከኛ እኩል ሊሆኑ አይችሉም ብለው በዛ ሃይማኖታቸው ክርስቲያኖች ነን ብለው ይጸልያሉ እኛ የበላይ ነን እነሱ የበታች ናቸው ይላሉ ይጸልያሉ in the same token in the same example ምንድነው ምናያቸው እነዚህ ሰዎች ምንድነው የሚሉት ኦሮሞና ደቡቡ መግዛት መች ይችላልና እንዴት ይመጣል ወደ ግዛት ላይ እንደዛ ይምል እንደው ይገዙና መጣው እኛ ሊጨቁኑናል ማለት ይጨቁኑናል ማለት ብቻ ሳይሆን እንዴት ይመጣሉ ለመግዛትም አይችሉም ቀድሞውኑ የምን ዲፕ ሩትድ የሆነ ብሌቭ አላቸው ያንን አቲቲዩድ ነው ኦሮሞ በህብረት ህብረቱን አጠናክሮ ያንን ፐርሰፕሽን ነው ኦሮሞ ህብረቱን አጠናክሮ ማንነቱን የሚያሳየው ኦሮሞ በመለያየ ሳይሆን ኦሮሞ እርስ በርስ በመነካከስ ሳይሆን ሲዳማ እርስ በርስ በመነካከስ ሳይሆን ኦሮሞ አንድነቱን አጠናክሮ እኛም እንችላለን መቻል ብቻ ሳይሆን መሆን የነበረብንም እስካሁን እኛ ነበርን የሚለውን በተግባር ማሳየት የምችለው እንጂ ሰዎች እነሱ የሚያወሩት ወሬማ ዝም ብሎ ነው ወሬ ወለደ ወሬ ነው እንጂ ኦሮሞ መጥቶ ስልጣን ላይ መጥቶ እነሱን ቫዮሌንስ ለሚያደርግና እነሱ ያደረጉትን እንደገና ይመልሱብናል በሚለው የሆነ ጀስቲፋየብል የሆነ ክሌም አይደለም ራዘር ዋናው ዲፕሮቲድ የሆነ ብሊቫቸው ምንድነው ብሊፋቸው ምንድነው ኦሮሞ መግዛት አይችልም ስለዚህ እኛ ከለለን አገር የምትባል ጠፋች ነው በጣፋች በቃ ሪበል አገሬ ነው ምንድነው እኮ ብዙ ጊዜ እንደዛ አይደለም ምንድነው ብዙ ጊዜ እኮ ሲቴድ የሆነ ቦታ ሲቴድ የሆነ ነገር ስታደርግ እኮ ኦሮሞ እዚች ቦታ አለ እንዴት ልቅ ቦታ ሲቴድ ሲዳማ እዛ ቦታ ደርሷል ሪበል አገሬ እሶ የመጣ እንደዚህ ነው ምንድነው እንዴ it's a very sad story you know እንደዛ ወደዛ ዲቴልስ ከገባን በጣም ያሳዝናል እና እኛ የምንናገረው የሌለውን ነገር ሳይሆን ሪያሊቲውን ነው ያለውን ሀቁን ነው ጀስቲፋይብል የሆነ ነገር ነው እነሱ ግን just simple pretext የሆነ fabrication ነው fictitious የሆነ fabrication ነው ልክ ፍትሐ ነገሥትና ምን ነገሥት እዛ ደብተራቸው እንደጻፉላቸው የዛ አይነት fiction ነው የሚያወሩት ያው በደብተራ በፍትሐ ነገሥታቸው እንደሚያምኑ for god sake ፍትሐ ነገሥት አንድ ደብተራ አዛች ቁጭ ብሎ ቆሮን እየቆረጠመ የሆነ ነገር ዝም ብሎ የጻፈውን unjustifiable የሆነ ነገር ብሎ እንደ እግዚአብሔር የሚያምኑ ሰዎች እኮ ናቸው if you see ክብረ ነገሥት ፍትሐ ነገሥት whatever therefore if you see these all things you know they are thinking with a stone age mentality actually እና እነቱን ስትናገርና ስታየው በጣም ያሳዝናል ስለዚህ we should be able to show who we are ምንድነው ኦሮሞ ህብረቱን ፈጥሮ ጠንከር ብሎ እንቅስቃሴውን በዛች እንቅስቃሴ ህብረቱን መፍጠር አለበት you do not undermine this undermine ማድረግ የለብንም እዛ ሄዶ ኦሮሞ እዛ ተለያይቶ እዛ ሄዶ ተለያይቶ ሳይሆን we should be able to come with under the same umbrella under the same objective ህዝባችንን ነፃ እናወጣለን ህዝባችን በራሳቸው ጉዳይ ላይ ራሳቸው መወሰን ይችላሉ ብለን የምናምንበት ደረጃ ለማድረስ ከፈለግ we should be able to come together እና ይሄ እነሱ ከመጡ እንዲያደርጋሉ ምለው ነገር unsubstantiated claim እና ማይኩ ነጻኝ thank you Kambata very nice I'm proud of you really በጣም ደስ የሚል እንትን ነው እንግዲህ ከራያ ከመስጠተ በፊት ቱሉ ሰጠዋለሁ እኔም ጥያቄ ነበረኝ ዳንድሩ ጋር በዚህ አጋጣሚ እንግዲህ ያው ፒቲሽን እንን ፒቲሽን ሙላና ቀስ ብለ ካራማናዴ ምፍራጪ ሲጋባ እኔ አትንጭን ቀብቶ ፍንጅሩ ኦኬ
እንግዲህ ቱሉ ማይክ ያዝ ቀጥሎ እንትና ቦራያ ትይዛላችሁ እኔም ጥያቄ አለኝ በኋላ ላይ ማይክ ፍሪ ኦኬ ታንክ ዩ ታንክ ዩ ይሰማል ደህና ዋላችሁ ሰላም ዋላችሁ ይሰማል ታንክ ዩ ታንክ ዩ አቦ ከምባታ እኔ ጥያቄ የሂስትሪ ጥያቄ ነው የታሪክ ጥያቄ ነው አንድ ቀን እንደዚሁ በጨረፍታ ስለ ስዳማ ህዝብ ሂስትሪ የሆነ ሰው እያስተማረን እያለ የአባ መላሩን ውስጥ አባ መላ መጣና ምን ይሄ የመንደር ወሬ ነው ምናምን ብሎ እንደዛ አላውቅም ብሎ አቆመ ስለ ዮዲት በጣንቴ አልኮና ነገሮናል ሰውየው እንትን በንተነ በስዳማ ውስጥ ቀረቶ የሚደረው በኦሮምኛ ነው በኦሮሞ ከየት ወደየት እንደመጣና እንዴት ኦሮሞ ላንድ ውስጥ ሆኖ ቀረቶ እንዴት እንደሆነ ያ ሁሉ ነገር ሲያስተምር አባ መላ አቆመ ማለት ነው እና የዮዲት የስዳማ ንግስት ነች ብሎ ነው የነገረን እና ሀበሻ ደግሞ እንግዲህ ታሪክ ማጣመም ይችላሉ እና ሰውዬ እንዳሉ እንግዲህ እንላል በላ እንትን ግንባታ ውስጥ ሁሉ ስዳማ እንደነበሩ እና ዮዲት ፈላሻ ነች ብሎ ነው እንትን ሀበሻ የጻፈው እውነት ዮዲት የስዳማ ንግስት ነበረች ወይ እና ይሄንን ለማለት ነው የፈለግኩኝ እና ያለ እንደና ደግሞ የአገውና የስዳማ ካልቸር በጣም ከሚቀራረብ በዛ ብሎ ነው ያስረዳን ይሄን እንድትመልስልኝ ነው ታንክ ዩ በጣም አመሰግናለሁ ወንድሜ። አንደኛ የዮዲትን ጉዳይ በተመለከተ ሂስቶሪያን የተለያየ ነገር ነው የሚያቀርቡት። በተለይም ኢትዮጵያናይዝድ ሂስቶሪያን፣ አቢሲኒያን ሂስቶሪያን የምናገሩት ዮዲት ጉዲት ይሏታል፣ ዮዲት ጉዲት እያሉ ነው የምናገሩት። እና እንግዲህ ሂስቶሪካሊ እንደምታውቁት ብዙ የነሱን የኦርቶዶክስ ቸርቾችን አቃጥላ እንደጨረሰች ብዙ የነሱን ቄሶች ብዙ የነሱን ዶክተራዎች አቃጥላ እንደፈጀች ነው የምንነገረው። በእነሱ የወዴት ጉድት እያሉ ነው የሚጽፉት። እና ያ ሂስቶሪካሊ ሪኮንሳይል የሚያደርገው የሲዳማ ንግስት ፉራ የምትባል ነች። FURRA ፉራ ፉራ ነው የምትባለው። እና ያቺ ፉራ የሰራቻቸው ስራዎች የሲዳማ ሽማግሌዎች የምናገሩት እና ዮዲት ጉዲት የሰራቻቸው ስራዎች ጋር 100% ኮምፓቲብል ነው፣ ሂስቶሪካሊ ኮምፓቲብል ነው። ስለዚህ ያ ኮምፓቲቢሊቲው ሲታሰብ ከጊዜ ጋር በሚሄድበት ጊዜ ከጊዜው ጋር ራሱ ኮምፓቲብል ነው ፉራ በነበረች ጊዜ ማለት ነው። እና ያን ፉራ በነበረች ጊዜ ኮምፓቲብል በመሆኑ ቸርቾቹንም ያቃጠለች ያን የሰራች ወንዶችን በሙሉ እንዲሰሩ አድርጋ የሴቶቹን ሄግሞኒ ሴቶችን በላይነት በወንዶች ላይ ያነገሰች ሴት ነበረች ማለት ነው፣ የሲዳማ ኩዊን ፉራ የምትባለው ማለት ነው። ስለዚህ ይሄ ከዮዲት ጉዲት ጋር ከሰራቻቸው ነገሮች እነሱ ከጻፉት ጋር የሲዳማ ንግስት ነች አላሉም እንጂ በሙሉ ሰዓቱም ጊዜውም አክሽኑም የሚሄድ ነው። ስለዚህ ከዚህ የተነሳ ነው ምናልባት ያ የተናገረው ግለሰብ ምናልባት ሂስቶሪያን ሊሆን ይችላል፣ የሲዳማ ሂስቶሪያን ነው። እኔ ከዚህ የበለጠ በዚህ ኤሪያ ክላሪፊኬሽን መስጠት አልችልም። ይሄ ነው ያለው፣ ይሄ ኮምፓቲቢሊቲ ነው ያለው፣ የሂስቶሪካል የጊዜው የአክሽኗ እና የሂስቶሪካል ኮንቴክስቱ በሙሉ የሲዳማ ንግስት የዩዲት የፉራ አክሽን ነው ማለት ነው። ምናልባት ይሄን ለወደፊት አሁን ቅድምም አንስተናል የሲዳማና የኦሮሞን ዩኒቲ በተለይ ቅድም በቀረርቶ ያልናቸው በዚህ ቅድም ያነሳዋቸው በፉከራያን እና በሽለላ ያልናቸው በሙሉ በኦሮምኛ ነው እና በሲዳማ ባህል እና በካልቸር ራሱ የሆነ የዚህ ሰርከምሲሽን ሪቹዋል ራሱ በሚደረግበት ጊዜ ዌዶ ይሉታል። ዌዶ ሲጫወቱ ሽማግሌዎች ራሱ ትልልቆቹ ሽማግሌዎች ሜሳች በሚጫወቱበት ጊዜ በብዛት ኦሮምኛ ነው የሚጫወቱት እና
ያ የሚያሳየው ምን ያክል ግንኙነት እንዳለው ነውና ያንን በሚደረግበት ያ ጽና ሲደረግ ይሄንን ምናልባት ለወደፊት ሰፋ ያለ ጌራርሻ ነው የምንለው አዎ እና ሰፋ ያለ ጥናት የሚደረግበት ሊሆን ይችላል ብዬ ተስፋ አደርጋለሁ። ይሄ ነው የውድቱን በተመለከተ የአጋውና የሲዳማን ግንኙነት የማቆ ነገር የለም። ምናልባት ሂስቶሪያንስ በተለይ የውጭ ሂስቶሪያንስ ሃይላንድ አገው ብሎ ሃይላንድ ኩሻይትስ ብሎ ከጻፏቸው በመነሳት አንዳንድ ሪሌሽንሺፖችን የሲዳማና የአገው መጀመሪያ እዛ ነበር ከአክሱማይት ኪንግደም ጀምሮ በነበረው ጊዜ ከዛ ነበር እና basically አማራዎች ዝም ብለው ክሌም አደረጉ እንጂ ኦሮሞ በዚያን ጊዜ ነበረው ኤሪያ ይሄ አሁን ኦሮሞ ኤሪያ የነበሩአቸው ኤሪያዎች በሙሉ የኦሮሞ እንደነበሩ ነው ከዚያን በፊት basically እንደውም የሃይላንድ ኩሻይቶች ናቸው ሙሉ አርገው ወደፊት ጠጋ ያሉት እንጂ ኦሮሞ ማንንም ገፍቶ እንዳለደ ነው ቅድም አንድ መጀመሪያ ተነሳው ጥያቄ ጋር ይሄዳል እንደውም አሁን እንትንም ብለውና ስለዚህ የአጋውን እና የሲዳማን ሪሌሽንሺፕ ከዛ ጋር አያይዞት ካነው ይመስለኛል እኔ ከዛ የበለጠ ሂስቶሪካሊ አገው አሁንም ቢሆን ቅድም ማንስቻለሁ ብዙም ምንም ያልተደረገ ጥናት የለም በዚህ ኤሪያ ምክንያቱም ሲስተሙ ራሱ አይፈቅድልህም የዚህ አይነት ጥናት እንድታደርግም ለማድረግ እቅድ እንዳለ ከታወቀ ራሱ ቀድሞውን አቦርት የሚያደርጉት በውጭ ዜጎች ካልተደረገ በስተቀር የኛ ሰዎች ራሳቸው በራሳቸው ካልቸር ላይ የራሳቸው ባክግራውንድ እንዲያጠኑ ስለማንነታቸው እንዲያውቁ አይፈልግም ዳስ ኦል አሁን ኦሮሞ ስለማንነቱ ጥያቄ ማንሳት ስለጀመረ ነው ኦሮሞ የኦሮሞን አክቲቪስቶች እንደ አክራሪ የሚቆጠሩት ስለዚህ ያ ሲስተም ስለነበረ የተደረገ ጥናት የለም እስካሁን ድረስ እና ለኔ ለደም ለሲዳማው አሁን ባሁኑ ጊዜ በተለይ እውቀታችን እየጨመረ በሄደ ቁጥር የኩሻይት ኪንግደም ሁሉም አንድነት የኩሻይት ኪንግደም ግሬተር ኩሻይት ኪንግደም ምን አይነት እንዴት ያለ ፊቸሪቲ ኖርዋል እንዴት አድርገን እናያለን በምን መልኩ እናያለን የምለውን ራሱ ማሰብ ነው ወሳኝነቱ እና ይሄ ስቴፕ ባይ ስቴፕ ፌዝ ባይ ፌዝ የምናስባቸው ጠንካራ እንቅስቃሴዎች ይሆናሉ እና ይሄው ነው ምናልባትም ትሬትን የሚያረጋቸው ይሄ የወደፊት ያለውን ትሬንዱን ያድሱን ትውልድ እንቅስቃሴ የቁበ ጄኔሬሽን እንቅስቃሴውን ሲዳማውን ኦሮሞውን እንቅስቃሴውን ሌሎችን ህዝቦች እንቅስቃሴያቸውን አይተው በጣም ትሬትንድ በመሆናቸው ነው አሁን ሁልጊዜ አላስፈላጊ የሆኑ ነገሮችን ሪጋጅቴት የሚያረጉት ማለት ነው እነዚህ ሰዎች እና ይሄ ለወደፊት ጥናት የሚያስፈልገው ነው ከዚህ ውጪ የሆነ ኤቪደንስ ከዚህ አካባቢ ነው የሚገናኙት ምናልባት ካልቸራሊ ማንንም ፕራክቲካልስ ካልቸራል ፕራክቲሲስ ሪሊጂየስ ፕራክቲሲስ አንዳንድ ኢዲዮምስ አንዳንድ ከተም የምናነሳቸው ነገሮች ከአገውም ጋር የሚመሳሰሉ ነገሮች ሞልቷል ለሲዳማም ለኦሮሞም ለሶማሌውም ለሃዲያውም ለከምባታውም ሞልቷል እነዚህ ነገሮች አሉ የሚያመሳስሉ ከዛው ውጪ ጥናታዊ የሆነ ነገር የተደረገ እስካሁን ድረስ ወደኔ አቴንሽን የመጣ ነገር የለም ብዬ ነው ለመመለስ የምፈልገው ዳስ ሚ ታንክ ዩ ቨሪ ማች አም ፍሪንግዚ ማይ ኦኬ ታንክ ዩ ቨሪ ማች እንግዲህ አሁን የሚቀጥለው ጥያቄ ለ ራያ ነው ከራያ ቀጥሎ ቦቤካን ነው ታንክ ዩ አቶ ከምባታ ጦላ በጣም ደስ የሚል ኢንተረስቲንግ የሆነ ነገር ነው እና አቶ ራያ ማይክ ፍሪ ኦኬ ወቦራያ ብትለኝ ደስ ይለኛል አይ አቶራሩ የሚለውን አጥም ቻምት ከሚለው ጋር ስለም ኦኬ ወቦ ከምባታ ጦላ ታንክ ዩ የቋንቋም ችግር ስላለ ከቤት ውስጥ ጥያቄ እንድጠይቅ ሰዎች ስለጠየቁኝ በዛ ነው ተመልሼ የመጣሁት በጣም ጥሩ አርጎ እያስተማሩ ነው ሬሊ አሁንም ተመልሼ በጣም አመሰግናለሁ ከ1891 በፊት በምኒልክ ሳንያንስ እርሶ ከተናገሩት ውስጥ ነው የኦሮሞ እና የሲዳማ ህዝብ በቋንቋ ደረጃ በባህል ደረጃ በተለይ በቋንቋ ደረጃ እስከ 40% የሚጋሩ ወይም ሼር የሚያደርጉ ህዝቦች ነበሩ ከዛ በኋላ
My mic is very bad. Habibi negadany sawaj mike ጥሩ ነው አውቃቢያቸው የተነሳ ጣና አጭሶ አንዳንድ ሰዎች ቁንቢ ምናምን ካርቤ እሱ ነው ኦኬ 40% ያህል ሼር ይደራረጋሉ በዚህ ባለፉት 135 ዓመት አካባቢ የነፍጠኛው ስርዓት ማዕከላቸው ገብቶ እንዲራራቁና እንዲለያዩ ይህ የማይባል ልዩነትን ሊፈጥር ተነስቶ ነበረ። አሁንስ ያን ድሮ የነበረውን ግንኙነት እንድናመጣ ወይም ወደ ድሮአችን የብሔር ብሔረሰቡ የሁለታችንም ብሔር እንደ ድሮ እንዲመለስ እዚህ ላይ እይታ ምን አለ የሚል ጥያቄ ይመስለኛል። ሌላው ይህ እንዲሆን ያንተስ በራስህ በኩል እንዴት የምታየው የሚለው አገላለጽ ይመስለኛል። ከአንዛዛው ይቅርታ አድርግልኝ። ሌላው አንድ ትንሽ ጥያቄ ልጨምርና የሲዳማ ህዝብ ወደ አማርኛ እንዲጠጋ ቅድም እርሶ እንዳሉት ትንሽ ከአማርኛም እየወሰደ ነው አማርኛ ላንጉዌጅ የሚለው የሲዳማ ህዝብ 68% ዛሬ ፕሮቴስታንትን ነው የሚከተለው። አማርኛን እየተጠቀመ ከኦርቶዶክስ ፕሮቴስታንትን የመረጠበት የሆነ ምስጢር አለ? ይህቺ እኔ ትንሽ ጥያቄ ነው። ታንክ ዩ፣ በጣም አመሰግናለሁ። በጣም አመሰግናለሁ ወንድሜ ሁለቱንም ጥያቄዎች ያነሳቸው። ቅድም ያነሳሁት ሂስቶሪካል ኮንቴክስቱን ለማስቀመጥ በተለይም እንዴት ህዝባችን የራሱን አይደንቲቲ የራሱን ሶቨርኒቲ ሉዝ ካረገ በኋላ እንዴት ከ1898ዎቹ ጀምሮ ኦሮሞም ሆነ ሲዳማውም ኦኩፓይድ ከሆነ በኋላ ማለት ነው በኮሎኒያል ፓወሩ የራሱን አይደንቲቲ ሌሎችንም ሪሌሽንሽፕ ከብራዘርሊ ሲስተርሊ ህዝቦቻችን ጋር ወንድሞቻችን ጋር የነበረው እንዴት አድርጎ እየተሸራረፈ ሄደ ከሚለው ጋር ነው። አንደኛው አብሮ ከሚሄዱት ነገሮች አንዱ የዚህ ቅድም የሁለተኛው ጥያቄ ጋር ነው የሚገናኝ ነው ራሱ። ምክንያቱም በሲዳማ ውስጥ የኦርቶዶክስ ሃይማኖትን የተቀበለ ሲዳማ በጣም ጥቂት ነው በነገራችን ላይ። እና በሲዳማ ባህል የጭሜሳ ባህል እንዳለ ታውቁ እንደሆነ እስቲ የምታውቁ አንዳንድ አድርጉልኝ። ጭሜሳ ባህል ምንድን ነው? በሲዳማ ባህል ታውቃላችሁ? ጭሜሳ ማለት የአንጋ ባህል የሚባል አንጋ ይባላል። የአንጋ ባህል ነው የምታውቁ እስቲ አንዳንድ አድርጉልኝ እስቲ የምታውቁ ምናልባት። ኦኬ፣ አንጋ ባህል። ኦኬ፣ አንጋ ባህል ማለት በሲዳማ አንጋ ባህል ነው የሚባለው። እና አንጋ ባህል በሲዳማ ምንድን ነው? ራሱ ቅድም ያነሳዋቸው የተለያዩ ሪቹዋሎችን ያልፉና በነዛ ሪቹዋል አልፎ የሉዋን ሲስተም እነዚህ ጀነሬሽናል ሳይክሉን አልፎ ከዛ ተገርዘው ከዛ በኋላ ከተገረዙ በኋላ እንደገና የሆነ ኢኒሼሽን አለ። በዛ ኢኒሼሽን ካለፈ በኋላ አንድ ሽማግሌ ጭሜሳ ይባላል አንድ ሰውዬ። ያ ጭሜሳ ሰው ምን ማለት ነው? ቴክኒክሊ ቅዱስ ሰው ማለት ነው። ቅዱስ ሰው ነው ያ ጭሜሳ ሰውዬ። ምንድን ነው የሚያደርገው? ሪኮንሲሌተሪ ነገሮችን ነው የሚያደርገው። የሚታረዱ ከብቶችን ይባርካል። ሰዎች የተጣሉትን ያስታርቃል። ቅድም ያነሳዋቸውን ወደ ሽማግሌዎች ኤልደርስ ሶንጎች ሎጂታ እንግዲህ የሆነ ሰው ከማይክ ላይ እንትን አውርደዋል። ወደ ማይክ ይመለሱና ማይኮትን ያዘው ነው። ማይክ ፍሬ እሰማለሁ። ሎጂታ እሰማለሁ። ኦኬ፣ እሰማለሁ። ኦኬ፣ ወደ ማይክ
የት አካባቢ እያለሁ ማይኩ ፍሪዝ እንዳደረገ አላወቅኩኝም። ምናልባት እስቲ ማይኩን ላቆምና እንደገና ትነግረኛለህ የት እንደነበርኩኝ። እስቲ ምናልባት እኔ ዝም ብዬ እያወራሁ ነበር ማለት ነው። እና እስቲ አንድ ጊዜ አስታውሰኝ አንጋ። ኦኬ ኦኬ፣ ታንክ ዩ ቨሪ ማች። ኦራይት፣ አንጋ ካልቸር በሲዳማ ውስጥ በጣም ጠንካራ ያለውና ሰዎች ሽማግሌዎች በተለያዩ ሪቹዋል ውስጥ አልፈው ከዛ በኋላ የሚያገኙት ኤርን የሚያረጉት ፖዚሽን ነው ማለት ነውና፣ ስለዚህ በዛ አንጋ ካልቸር በሲዳማ ባህል ማንንም አይነት ሌላ ባህል አይቀበሉም። ማንንም አይነት ሌላ ባህል ያ በዚህ የተነሳ የእንትኑን ምንድነው የኦርቶዶክስን ሃይማኖት ሬዚስት ያደረጉ ቆይቷል። ሬዚስት ማድረግ ብቻ ሳይሆን ቤዚክሊ ጭሜሳ መጥፎ ነገር እየተነገረ እየሰማ በድምጹ አይበላም። በጆሮው እየሰማ መጥፎ ነገር ሰው እየተሳደበ ሰምቶ አይበላም። የሚሳደብ ሰው ምግብ ሰጥቶት አይበላም። ማንም ሰው የተጠነቀቀ ሰው ነው ምግብ ለጭሜሳ ምግብ የምታቀርብ ሴት የራሱ ባለቤት የራሱ ሚስት ናት ወይንም መራጫ የተደረገ መራጫ ማለት በዛ ውስጥ የቅድስናውን ፕራክቲስ ሪቹዋል ውስጥ ያለፈ ግለሰብ መሆን አለበት። እና ማንም ሌላ ሰው ያረደውን አይበላም። ሌላ ጭሜሳ እሱ የሚያውቀው አንጋ ተማንቹ አንጋ የዛ አይነት አንጋ ሰው ያለው ሰው ያረደውን ብቻ ነው የሚበላው። ከዚህ የተነሳ ለምሳሌ በዚያን ጊዜ የልክ የኮሎኒያል ኤክስፓንሽን በነበረ ጊዜ ነፍጠኞች ገብተው ከጭሜሳ ሲስተም ጋር ከፍተኛ ውጊያ ነው ያደረጉት እና ጭሜሳዎች በፍጹም እጅ አልሰጡም። በጣም ጥቂት ቦታ ብቻ ነው ኦርቶዶክስ ሃይማኖትን ኦብላጅ አድርገው ኢንትሮዲውስ ያደረጉት ሲዳማ ውስጥ ወደ አለታ ወንዶ አካባቢ ብቻ ነው። ከዚህ የተነሳ ነው ሲዳማ ውስጥ በብዛት ኦርቶዶክስ የማታዩ። እና መጨረሻ በ60s እና 50s ኢንዶ 50s እና 60s አካባቢ ኦርቶዶክስ ፕሮቴስታንት መግባት ሲጀምር የፕሮቴስታንት አካሄድ እና የፕሮቴስታንት ቫልዩ ከሲዳማ ቫልዩ ጋር ሐላለ ማለት ትሩስ ኦር ትሩ ኦፍ ላይፍ ነው። በሲዳማ ለምሳሌ ሐላል በእስላም ወንድሞቻችን እና እህቶቻችን ያላችሁ ታውቃላችሁ። ሐላል ከምለው ጋር እንዴት እንደሚገናኝም አላውቅም። እንግዲህ ከአረብኛ ጋር ሐላለ ማለት ትሩዝ ኦር ትሩ ዌይ ኦፍ ላይፍ ማለት ነው በሲዳምኛ ሐላለ ማለት ነው። እና ከሲዳማ ሐላለ ጋር ይሄዳል የዚህ ሃይማኖት ብለው ነው እንትኖችን ፕሮቴስታንትን መቀበል የጀመሩት። ልክ ወንድሞቻችን ኦሮሞዎች ወደ ወለጋ አካባቢ ቀድሞ እንደተቀበሉት ማለት ነው። ከዚህ የተነሳ ይመስለኛል እዛ አካባቢም በብዛት ተቀብለዋል ሐላለ ብለው። እና ከዚህ የተነሳ ምንድነው የሆነው? ይሄን ሲቀበሉ ቋንቋውን በአማርኛ ስለሚያስተምሩ ከካቶሊክ በስተቀር ካቶሊክ ብቻ ነው ሲዳምኛን አዶፕት አድርጎ በሲዳምኛ ቋንቋ ያስተማረው ማለት ነው ሃይማኖትን። ከዛ ውጪ ሌሎች በአማርኛ ስለሚያስተምሩ ሳይታወቅ አማርኛ ጋር ወደዛ አማርኛው እየተጠጋ አማርኛ የምናገረው እንደ ሲቪላይዝድ እየተቆጠረ የራስ ቋንቋ ዲስካሬጅ እየተደረገ የሌሎቹ የምናገሩት ኢንካሬጅ እየተደረጉ ሰዎች ስማቸውን እንዲቀይሩ እንዲገደዱ በተለይም ደርግ እስከሚመጣ ድረስ ማለት ነው። እነዚህ ነገሮች በሙሉ እንትን አላቸው ኢምፓክት አላቸው ኔጌቲቭሊ ማለት ነው። እና ለወደፊት አሁን ቀድም ለተነሳው ዋናው ነገር ለወደፊት ምንድነው መሰራት ያለበት? ካሁን በኋላ በፊት የነበረውን የወንድማማችነት አንድነት ወደ ኋላ ሪስቶር ለማድረግ to the extent ቀስ ብሎ የሚሄድበትን መንገድ መስራት እንዴት ይቻላል ለምለው እሱ ነው ዋናው መሰራት ያለበት ይመስለኛል። እና ምናልባትም ቅድም አንስቻለሁ ብዙ ስራዎች ውስጥ ለውስጥ እየተሰሩ ነው በዚህ በሚዲያ ላይ መነሳት ያለባቸው። በተለይ በዚህ ኤሪያ ጠንከር ያሉ ስራዎች እየተሰሩ ነው መሰራትም ያለባቸው። የኦሮሞም ሐላፊነት ነው የሲዳማም ሐላፊነት ይመስለኛል። በዚህ ኤሪያ እንደ ግለሰብም እንደ ሲዳማም እንደ ኦሮሞ ወንድም ኩሻይትም እንደ ፖለቲካል ፓርቲ ለሲዳማ ህዝብና ለሁሉም ለኦሮሞም የሚቆም ለሁላችንም ለኢትዮጵያ ለተጨቆኑ ህዝቦች እንደሚቆም ፓርቲ ይሄንን ሐሳብ ሁላችንም መቀበል ያለብን ይመስለኛል። አብሮ መስራት፣ አብሮ ማጠንከር፣ ህብረታችንን ማጠንከር በካልቸራሊ ምናልባትም ለወደፊት እንደውም የሆነ በውጭ ደረጃ ያሰብናቸው ብዙ ነገሮች አሉ። በዚህ ኤሪያ እንደውም እየተነጋገርን ብሬንስቶርም እያደረግን ብዙ በሰፊው የሆነ ዩናይትድ የሆነ ካልቸራል ጌት ቱጌዘር የሚደረጉባቸው ሁኔታዎች ውጭም የሚሰሩ ስራዎች እንደዚህ በዚህ መልኩ የሚቀጥሉበት ሁኔታ እየተሰሩ ነው። እና ይሄ መሰራት ያለበት ነገር ይመስለኛል። እና አልሰራንበትም እስካሁን ድረስ ጠንክረን ስላልሰራንበት ግን
የተበላሸውን የወደቀውን ልል የሆነውን የላላውን ዩኒታችንን በፊት የነበረውን ወደ እንደገና መልሰን ለማምጣት መስራት አለብን። ታንክ ዩ ቨሪ ማች ማይክ ኢዝ ፍሪ ናው።